የጌታቸው ረዳ ስንብት ወይስ እግድ ወይስ ሌላ ነገር ከአምስት ነጥቦች አንጻር፣ አንደኛ ከፕሪቶሪያው ስምምነት አንጻር፣ ሁለተኛ ስያሜ ከፍረጃ ተነስቶ ከጀግናችን ወደ ባንዳችን የሚል ፍረጃዎች ከእሱ አንጻር፣ ሶስተኛ ከድርጅታዊ ግምገማ ድርጅታዊ ጉባኤ አንጻር እና አራተኛ የአወዛጋቢው ደብዳቤ እና አምስተኛ ድርጅታዊ ዲሲፕሊን። እንግዲህ አንድ አስተያየት ሲሰጥ አይቻለው። የስ የፓርቲውን ፐርስፔክቲቭ ነው ማነሳው። ከኢህአዴግ አንግል ተነስተነ ወይ አስተያየት የምሰጠው ካልከኝ ህወሓት ኢህአዴግ ነው ያለው አሁን። ከህወሓት ፐርስፔክቲቭ ነው ማነሳላችሁ ማለት ነው። ትክክል ነህ፣ እንደ ስድብ አትቁጠረው፣ እውነትህን ነው። ከህወሓት አንጻር ነው ማየው። የህወሓት ህገ ደንብ ምን ይላል የሚለውን ነው ማየው ማለት ነው። የህወሓት ህገ ደንብ ደግሞ ከሞላ ጎደል የኢህአዴግ ህገ ደንብ የነበረው ነው። ስለዚህ ልክ ነህ ወንድሜ ልህ እፈልጋለሁ። በትችት መልክ ብታነሳውም የተቸው ነገር ትክክል ነህ። የማይበት ፐርስፔክቲቭ ያ ፐርስፔክቲቭ ነው። ያንን ከግምት እንድትከቱ እፈልጋለሁ። ዞሮ ዞሮ የአንደኛው የዚህ የጌታቸው ትላንት መግለጫ ላይ የፕሪቶሪያው ስምምነት ነው አንዱ ልዩነት ፖይንት ማለት ነው ያየሁት። ይሄ ደግሞ በህወሓት ውስጥ ብቻ ሳይሆን በትግራይ የፖለቲካ ማህበረሰብ ዘንድ ከጦርነቱ መቆም ጋር ተያይዞ ጦርነቱ የቆመበት ሁኔታ እንዲሁም የፕሪቶሪያው ስምምነትና የስምምነቱ አፈጻጸም በተመለከተ ልዩነቶች ተፈጥረዋል። ከመጀመሪያው ቀን ጀምሮ ማለት ነው። በአደባባይ የተገለጠም ያልተገለጠም፣ በድጋፍም በተቃውሞም የተገለጠ ማለት ነው። ይሄ ሲወርድ የመጣ የአንድ ዓመት ከምናምን የአንድ ዓመት ከስድስት ወር የምናምን ውጤት ነው። ይሄ በነገራችን ዛሬ የተፈጠረ አይደለም። ስምምነቱ ከመጣ ዕለት ጀምሮ በትግራይ ፖለቲካ ኃይሎች ውስጥ የተፈጠረ ልዩነት አለ። ፊርማው የተፈረመ ዕለት በተለይ ሚዲያ ያላቸው የትግራይ ብሔርተኛ ወይም ብሔርተኝነትን እንዲገለጹ የማይፈልጉ ግን ብሔርተኛ ናቸው ብዬ የማስባቸው አንዳንድ የኢትዮጵያ ካባ ይለብሳሉ፣ እነሱም ጀምሮ ሌሎችም ያንን ነገር በግልጽ ሲያነሱ ነበር። ልክ ፊርማው የተፈረመ ዕለት የፕሪቶሪያው ስምምነት እጅ መስጠት ነው፣ ሰረንደር ነው፣ ሰረንደር የማድረግ ስራ ነው የተሰራው የሚል በጣም በከፍተኛ ሁኔታ የተስተጋባ የሚዲያ ስራ ነበር የነበረው። የዕለቱ ዕለት ነው የምለው ስምምነቱ ተፈረመ ተብሎ በርካታ የትግራይ የአማራም የኦሮሞም የኢትዮጵያውያንም በአጠቃላይ ውጭ ሀገርም ዓለምም እፎይታ ብሎ ሲያስብ፣ ኖ ይሄ አይደለም፣ ይሄ ሰረንደር ነው፣ እጅ የመስጠት ስራ ነው በሚል ከዕለቱ ዕለት ደይዋን የተገለጸ ተቃውሞ እንደነበረ አውቃለሁ። የተቀየረ አይመስለኝም ያ ተቃውሞ። ስለዚህ ያ ከጅምሩ የፕሪቶሪያውን ስምምነት የማይቀበሉ አካላቶች ነበሩ፣ ከጅምሩ ከደይ ዋን ማለት ነው። ይሄ ሲወልድ ሲዋለድ የመጣ ነገሮች አሉት። አንድ ሰው ሰረንደር ተደርጓል ወይም ደግሞ እጅስ መስጠት ነው ይሄ ስምምነት ካለ በቃ ከዛ በኋላ ምን ሊሆን ይችላል? የተቀየረ አቋም ስለሌለ ማለት ነው፣ ስላላየው። ስለዚህ አንዳንዶች እንደ ሰረንደር ነው የሚቆጥሩት፣ እንደ እጅ መስጠት ነው የሚቆጥሩት ከጅምሩ። ሌሎች ደግሞ ኖ እዛው ስለ ትግራይ ኮሚኒቲ ነው የማወራው፣ ፖለቲካ ማህበረሰብ ማለት ነው ሶሪ። ሌሎች ደግሞ ነው የፕሪቶሪያው ስምምነት እንደ ህዝብ ከመጥፋት አደጋ የተረፍንበት ነው ብለውም ያነሳል። ስለዚህ ሁለት ጫፎች ነበሩ ሲብላሉ የከረሙ ለአንድ ዓመት ከምናምን ሲብላሉ የቀረሙ ሁለት ሀሳቦች አሉ። እዚህ ላይ ግልጽ መልስ መቀመጥ አለበት። ይቀመጣል ብዬ ሁሉም የሚስማማበት ይቀመጣል ብዬ አይደለም ማስበው። እዚህ ጋር ያለ ክላሪቲ ግን አንዱ እነ ጌታቸውን አጣብቂኝ ውስጥ የከተታቸው ነው። ስለዚህ የፕሪቶሪያው ስምምነት ለትግራይ ህዝብ ወይም ለትግራይ ኮሚኒቲ ከመጥፋት የመዳን ነው ወይንስ ሰረንደር የማድረግ ነው፣ እጅ የመስጠት ነው? ይሄ ኢሹ መመለስ አለበት ቀድሞ። ይሄ በአጠቃላይ የትግራይ ፖለቲካ ማህበረሰብን ስትመለከቱ የምትሰጡት አስተያየት ነው። ሰረንደር ተደርጓል
ወይም ደግሞ እጅ መስጠት ነው የሚል ሰው ሌላ ነገር ነው የሚያስበው። ይሄ ነው ኖኖ ከመጥፋት የታደገ ነገር ነው ብሎ የሚያስብ ደግሞ ሌላ ነው የሚያስበው። እንዴት አድርጌ ይሄን ስምምነት እጠብቀዋለሁ ብሎ ነው የሚያስበው። ያኛው ደግሞ እንዴት ይሄን ስምምነት አፈርሰዋለሁ ብሎ ነው የሚያስበው። በውጤ ደረጃ እሱ ነው። ሰረንደር የሚሉ ሰዎች፣ እጅ መስጠት የሚሉ ሰዎች እንዴት የፕሪቶሪያን ስምምነት አፈርሰዋለሁ ነው ብሎ የሚያስቡት። ይሄኛው ደግሞ የህልውና ጉዳይ ነው፣ ከመጥፋት አደጋ ነው የታደገን ብሎ የሚያስብ ከሆነ እንዴት አድርጌ እንከበከበዋለሁ፣ እንዴት አድርጌ እጠብቀዋለሁ ብሎ ነው የሚያስበው። ስለዚህ እዚህ ጋር ግልጽ ያልሆነ በትግራይ ፖለቲካ ማህበረሰብ ውስጥ ያለው ልዩነት ወደ ማገባ ወደ ህወሓትም ገባ፣ ወደ ጊዜያዊ አስተዳደሩም ገባ። የሰማናቸው ነገሮች የአንድ ዓመት ከምናምን ትርክቶችና ሀሳቦች ነው የሰማነው፣ አዲስ አይደለም። ኦፍኮርስ በህወሓት የውስጥ ድርጅት አመራሮች ግምገማ ላይ ለረጅም ጊዜ በተባራሪ የምንሰማው ልዩነት እንዳለ ባውቅም፣ እኔ ሚዲያ ላይ እንደቆየ ሰው በተባራሪ የምሰማቸው ነገሮች አሉ። ዛሬ ግን አቶ ጌታቸው ረዳ ይፋ አደረገው። ሰው ልዩነቱ ምንድነው? በተባራሪ እንሰማ ነበር፣ ያው ፖለቲካው ላይ ቅርብ ስለሆንን፣ ሚዲያው ላይ ቅርብ ስለሆንን። ዛሬ ግን ይፋ አደረገው። ምንድን ነው ፕሪቶሪያ ስምምነት ላይ ያለው ቅሬታ በህወሓት ውስጥ ምንድን ነው? ጌታቸው የተናገረው አለ፣ ፕሪቶሪያ ሄደህ በህዝብ የተመረጠ የክልሉ መንግስት የሚያፈርስ ስምምነት ፈርመህ መጥተሃል ተብያለሁ ነው ያለው። ያልተፈቀደልህም ማድረግ የማትችለውን ስልጣንህ ያልሆነውን ሄደህ በህዝብ የተመረጠ መንግስት ደቡብ አፍሪካ ሄደ አፍርሰኸዋል አሉኝ ነው የሚለው። ይቀጥላል አቶ ጌታቸው ረዳ፣ አሁን በህዝብ የተመረጠ መንግስትን አፍርሰህ መጣህ እየተባልኩ ነው። ያኔ በዛን ወቅት ፕሪቶሪያ ላይ ያለ ጉዳዩ የመንግስትነት አልነበረም፣ መከራከሪያ ነው እያቀረበ ያለው። የትግራይ ህዝብ በሙሉ በፌዴራል ሰራዊት ስር እንዲገቡ እጃችሁን ስጡ ስንባል ነው የነበረው። በወቅቱ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዛሬ ካልፈረማችሁ ወደ በረሃ መውጣታችን ነው ብሎኛል፣ አሁን የሚወቅሱኝ አካላት ስምምነቱ እንዲፈረም የነገሩኝ ሰዎች ናቸው እያለን ያለው። ይቀጥላል አቶ ጌታቸው ረዳ፣ የፕሪቶሪያውን ስምምነት በምንፈርም ሰዓት ምን አይነት ጭንቅ ውስጥ እንደነበርን አስታውሳለሁ። አሁን አንድ ዓመት ከስምንት ወር በኋላ ያኔ ስምምነቱን ካልፈረም አደጋ ላይ እንወድቃለን ሲሉኝ የነበሩ አካላት መንግስት እንድታፈርሱ ስልጣን አልሰጠናችሁም ይሉኛል። ስህተት ነው። ይሄ ማለት ይላል እንግዲህ ኮንክሉድ ሲያደርግ፣ እነዚህ የሚሉኝ ሰዎች ከጅምሩ ስምምነቱን አልተቀበሉትም ይላል ነበር ማለት ነው። ይህም ጊዜያዊ አስተዳደሩ የስምምነቱን አተገባበር የሚጠይቃቸውን ስራዎች እንዳይሰራ እክል ሆኖበታል፣ ፌል ያደረግነውም በዚህ ምክንያት ነው ነው የሚለው። የወደቀውም ጊዜያዊ አስተዳደሩም በስምምነት ውስጥ የተቀመጡትን ነጥቦች እንዳንፈጽም ያደረገ ይሄ አስተሳሰብ ስላለ ነው። ይሄ ያልተገለጸ ሀሳብ ነው ማለት እንሰማዋለን፣ በሩመር እንሰማለን። እንዳልኩት ከአመራሮቹ ምናምን ስናወራም ምናምን ሰማቸው ነገሮች አሉ። ማን ነው በህዝብ የተመረጠ መንግስት አፍርሱ ያላቸው? ሳይጠየቁ ነው ሄደው መንግስት ያፈረሱ የሚለውን እንሰማለን። ገልጨው አላቅም እኔ በእርግጥ። ዞሮ ዞሮ ግን ዛሬ መጥቶ አፈረጠው አቶ ጌታቸው ረዳ እና እሱ የሚለው ምንድን ነው? የፕሪቶሪያው ስምምነት አንደኛ የተቋረጠው አገልግሎቶቹ እንዲመለሱ፣ ሁለተኛ ዲዲአር እንዲፈጸም፣ ሶስተኛ ተፈናቃዮች እንዲመለሱ፣ አራተኛ መከላከያ ሰራዊት መዲናዋን መቀሌን ጨምሮ እንዲቆጣጠር፣ አምስተኛ የትግራይ አመራሮች የተመረጠ መንግስት ብለው እንዳይጠሩ የሚል ነበር የተስማማ ነው አለ። እንደውም በኋላ ላይ ይሄ መቀሌ የምትሉትን ተው ብለን መቀሌን መዲና እንጂ መቀሌንም ለፌዴራል ፖሊስ መከላከያ እንዲቆጣጠረው ነበር ስምምነቱ ነው የሚለው። እስከዛ ድረስ ነበር ሄደ ነው የሚለው። ስለዚህ እዚህ ጋር ያለው ኮንሴፕት ምንድን ነው?
ቅድም ያነሳሁት በትግራይ ፖለቲካ ማህበረሰብም ሁለት ልዩነት አለ። እስከዛሬም የተጣጣመ አይመስለኝም። ዲያስፖራውን ጨምራችሁ፣ ሊሂቁን ጨምራችሁ፣ ምናልባት የፖለቲካ ፓርቲዎቹን ጨምራችሁ ከህወሓት ውጭ ያለው ከጊዜ አስተዳደር ውጭ ያለው ለሁለት የተከፈለበት ነው። ፐርሰንቴጅ እኩል ነው እያልኩ አይደለም። 80-20 ሊሆን ይችላል፣ 10-90 ሊሆን ይችላል፣ 5-95 ሊሆን ይችላል፣ 2-98 እንደዛ እንኳን አይሆንም። ቢያንስ 70-30 ሊሆን ይችላል። ስለዚህ ፐርሰንቴጁ ቢለያየም ሁለት ክፋይ ግን ትመለከታለች። በማ በትግራይ ፖለቲካ ማህበረሰብ ነን ቲፒኤልኤፍ በሆነውን ጨምሮ ማለት ነው። ምናልባት ቲዲኤፍ ውስጥ ገብቷል አልገባም አላቅም፣ እሱ ግምገማ የለኝም ስለ ቲዲኤፍ። ሶ ምንድን ነው ያስተሳሰብ ኖ የፕሪቶሪያው ስምምነት እጅ መስጠት ነው ሰረንደር ነው ብሎ የሚያስብ አካል አለ። አንደኛው አካል ደግሞ ኖ የህሉናችን የዳነበት ነው ብሎ የሚያስባል። እንደውም ጠላቶቻችን የተፈረካከሱበት ነው። ጥሩ ምሳሌ ጀነራል ጻድቃን ነው። በዚህ ጠላቶቻችን የዛ ወዲያው ከስምምነቱ በኋላ ጠላቶቻችን ፍርክስካቻቸው ይወጣል ይሄ ስምምነት ነው ያለው፣ ታስታውሳላችሁ። ስለዚህ ሁለት አመለካከቶች አሉ። ከመጀመሪያው ሰረንደር ነው ያለው፣ ሊቀበለው አይችልም ፕሪቶሪያውን ስምምነት። ቀጥሎ ያለው ደግሞ የህሉና ጉዳይ ነው፣ ጠላቶቻችን የምንላቸውን ፈረካክሷቸዋል ካለ ደግሞ እንጠብቀው ብሎ ነው እንንከባከበው ብሎ ነው የሚያስበው። እነ ጻድቃን ወዘተ ወይም እነ ጌታቸው ረዳን ጨምሮ ማለት ነው። ሰው አንዱ በትግራይ ፖለቲካ ማህበረሰብ ውስጥ ነው። ከዛ ስፔሲፊክ ስንመጣ በህወሓትና ጊዜ አስተዳደር ውስጥ ያለው ነው። በህወሓትና ጊዜ አስተዳደሩም አሁንም ፐርሰንቴጁን አላቅም እንጂ ስለ ፕሪቶሪያው ስምምነት የውስጥ ጓዳ ንግግር ላይ ልዩነት አለ። አንደኛው ምን ብሎ ነው የሚያስበው? የሄዳችሁ ሰዎች፣ ደቡብ አፍሪካ የሄዳችሁ ሰዎች መስራት የሌለባችሁን ስራ ሰርታችኋል። በህዝብ የተመረጠ መንግስት የትግራይ ህዝብ መርጧል፣ ማፍረስ አልነበረባችሁም። ማንዴት ሰጣችሁ? ለዛ ያልተሰጣችሁ ማንዴት ነው የፈጸማችሁት ብሎ ያስባል። የነ ደብረ ጽዮን ቡድን ማለት ነው። በምን በኋላ ላይ እንደውም ልዩነቴን ላነሳ ብሞክር መድረክ ተከለከልኩ፣ ለዚህ ነው ወጥቼ የምናገረው እያለ ነው ደብረ ጽዮን ማነው ጌታቸው ረዳ። ሌላኛው የነ ጌታቸው ቲም ወይም የፈራሚው ቲም እነ ጻድቃንም ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። ጌታቸውና ጻድቃን አትሊስት ለሚ ስፔሲፊክ ሁለቱን። እነሱ ደግሞ ምንድነው የሚሉት ነው? በተለይ ጌታቸው ምንድነው የምታወሩት? በዛ ወቅት እኮ እንደውም ወደ በረሃ ልንገባ እየተዘጋጀን ስለሆነ ትፈርሙ እንደሆነ ቶሎ ፈርም ነው ያልከኝ፣ ካልፈረማችሁ ወደ በረሃ መውጣታችን ነው፣ ስለዚህ ቶሎ ብለህ ፈርም ነው ያልከኝ። ያን ያላችሁትን ነገር እንዴት ነው ከዓመት ከስምንት ወር በኋላ መታችሁ በህዝብ የተመረጠ መንግስትን ማፍረስን አልነበረብህም ለምን ትሉኛላችሁ? ትክክል አይደለም የሚል ነው የሚያ ስለዚህ ሁለት ልዩነት አለ ማለት ነው። ኦኬ። አሁን ይህን ደግሞ ችግሩ የሚሆነው አሁን ጌታቸው እንደነገረን በአብላጫ ድምፅ ይሄ ከተወሰነ የህወሓት አቋም የድርጅት ይሄ ካድሬው ተሰብስቦ አቋሙ ምንድን ነው? እነ ጌታቸው እነ ጻድቃን ሄደው ፕሪቶሪያ ላይ በህዝብ የተመረጠ መንግስት እንዲፈርስ ማድረጋቸው ስህተት ነው የሚል የአካል ግምገማ ተቀምጧል ማለት ነው። እዚህ ላይ ነው ልዩነት አለኝ ብዬ ላነሳስል ተከለከልኩ። ፕሬዚደንቱ አልሰጠኝም፣ ሊቀመንበሩ እድል አልሰጠኝም ያለው ሰው አሁን እዚህ ጋር የምንሄደው ማጆሪቲው ካድሬ ምናልባት ከአንድ ሺ አንድ መቶ ነው ምናምን ከተሰበሰበው አንድ ሺህ ምናምኑ የስ እነ ጌታቸው እነ ጻድቃን ፕሪቶሪያ ስትሄዱ በህዝብ የተመረጠ መንግስት ማፍረስ አልነበረባችሁም የሚል ድምዳሜ አስቀምጧል፣ የአካል ግምገማ አስቀምጧል ማለት ነው። ስለዚህ ጌታቸው እዚህ ጋር በጣም ማይኖር ነው ማይነር ነው። ዳትስ ዋይ ስለ እገዳ ስለምን እያነስ ባይዘው እየገባችሁ እንደሄድ ብዬ ነው። ሶ በአጠቃላይ የህወሓት አቋም ላይ የካድሬው አቋም ሜቢ ነገ ደግሞ የጉባኤው አቋም ምንድን ነው የሚሆነው? ስለ ፕሪቶሪያ ስምምነት ሲነሳ ተደራዳሪዎቹ ሄደው በህዝብ የተመረጠ መንግስት ማፍረስ አልነበረባቸውም የሚል ነው የሚቀመጠው ማለት ነው። እንግዲህ ይሄ ስትራቴጂክ ስህተት ነው ወይስ ከዛ በላይ ነው? አይ ዶንት ኖው። ወደ ግለሰብ ሲመነዘር
ሰው አንዱ ልዩነቱ ይሄ ነው ማለት ትልቁ ልዩነት ከዚህ ጋር የተያያዘው ነው ዘን ግን ጌታቸው ይጨምራል ከዛ በኋላ ልክ ነው ልክ አይደለም ያከራክር ይችላል ብዙ ጌታቸው አክቲቭ ነበር ወይ ትግራይ ውስጥ የሚነሳበት ማርክ ነገሮች ስላሉ ሪሊ ቢሮ ሲቀመጥ ነበር ወይ ተረጋግቶ ሲሰራ ነበር ወይ የወዳጆቻችንም ያወጧቸው መረጃዎች ነበሩ ለሳምንታት ቢሮ ማይገባበት ወዘተ ነገሮች በጣም ሌሎች አይነት ካራክተሮች እንደነበረው ሲነሳ ነበር የዚህ ከሱስ ከምናምን ጋር ተያይዞ ከሌሎች ነገሮች እና አሁን ግን ፌል ያረግነው አለ ጌታቸው የፌሌሪቲያችን መነሻ ከጅምሩ የፕሪቶሪያን ስምምነት ያልተቀበለ አካል በመኖሩ ነው ነው ያለ ያለው ሶ በሙሉ መንፈስ ያልተቀበለ ባለበት እነዚህን ስራዎች መስራት አልቻልንም ላምብብላችሁ ኮት ላርግላችሁ ይሄ ማለት ስምምነቱን ከጅምሩ አልተቀበልነው ነበር ማለት ነው እነዛ ሰዎች ማለት ነው ይህም ጊዜ ያስተዳደሩ የስምምነቱን አተገባበር የሚጠይቃቸውን ስራዎች እንዳይሰራ እክል ሆኖበታል ሰው ስራው ያልተሰራበት ይሄ ተቋረጠው አገልግሎት ይሁን አላቅም ዲዲአሩ ይሁን አላቅም ተፈናቃዮች በተለይ ተፈናቃዮች መመለስ ነው የሚያነሳው እነዚህ ነገሮች በተከፈለገው መልኩ ያልተሰሩት በውስጣችን ያለ ልዩነት ስላለ ነው ባግባቡ የስምምነቱ ላይ መግባባት ስላልደረስን ነው ነው ወይ አይደለም በኋላም ሁለተኛ ደረጃ አመጣለሁ ሶ አንዱ ፖይንት ነው ከፕሪቶሪያው ስምምነት ጋር የተያዘ ፋንዳሜንታል የሆነ ልዩነት ነው በነገራችን ያሰናብታል ያሳግዳል ሌላ ነገር አለ በኋላ አመጣለሁ አንደኛው ይሄ ነው ሁለተኛ ከጀግናችን ወደ ባንዳችን ባንዳ ወይም ከጀግና ወደ ባንዳ ከኛ ጀግና ወደ የኛ ባንዳ ሁለተኛው ነጥብ እሱ ነው በጣም ከባድ ነጥብ ማለት ነው እኔ ተጻፈውን የተነገረውን ነው ማነበው ባይዘው እንዳልኳችሁ እኔ ምንም አይነት የፖለቲካ ውግንና የለኝም so የፕሪቶሪያው ስምምነት አፈጻጸም አቶ ጌታቸው ረዳን ከጀግናችን ወደ ባንዳ የሚል ሲያሜ አስቀይሮኛል ነው የሚል ተመልከቱ እቺ ራሷ ከማጋ ተሳሰረች ከፕሪቶሪያው ስምምነት ጋር ተጣበቀች ሁለተኛው አመነጥብ ማለት ነው ይከተላል አቶ ጌታቸው ኮት ላርግ በወቅቱ በፕሪቶሪያው ስምምነት መሰረት በትግራይ ክልል ምርጫ እስኪካሄድ ድረስ ጊዜያዊ አስተዳደር እንዲመሰረት ያዛል ጠቅላይ ሚኒስትሩም የጊዜያዊ አስተዳደሩ ፕሬዝዳንት ይሾማሉ በወቅቱ በህወሓት አመራሮች መካከል የስልጣን ፍትጊያ ነበር ጊዜያዊ አስተዳደሩ ሲመሰረት ማለት ነው በወቅቱም በህወሓት አመራሮች መካከል የስልጣን ፍትጊያ ነበር ሐላፊነቱን ከመቀበሌ አንድ ቀን ቀደም ብሎ በእኔ ላይ የተነጣጠረ የስም ማጥፋት ዘመቻ ተከፈተብኝ እኔ የምመርጣቸው የካቢኔ አባላትን የማቋቋም እድልም እንዳላገኝ ተደረኩ ካቢኔን ራሱ ማቋቋም አልቻልኩም ነው የሚለው ይከተላል አቶ ጌታቸው ረዳ በአመራር ውስጥ ያሉ ሰዎች የሚያውቁት ጽሑፍ ተዘጋጅቶ በአንድ ቀን ከጀግና ወደ ባንዳ ፍረጃ ወረድኩኝ ጽሑፍ አዘጋጅተን ነበር ያ ጽሑፍ ግን ከኛ ጀግና ወደኛ ባንዳ ቀየረኝ ነው በዚህ ጽሑፍ ምክንያት ቤት ለቤት ቅስቀሳ ተደረገብኝ የተቀነባበረ የስም ማጥፋት ዘመቻ ተካሄደብኝ ይላል ይከተላል አቶ ጌታቸው በዚህ ምክንያት ጊዜያዊ አስተዳደሩ ከጅምሩ አንስቶ ካቢኔ ተመምረጥ ጀምሮ እስከታች ወርዶ እንዲንቀሳቀስ እንዳያስችለው በችግር የተተበተበ ሆነ ይላል ያስተዳደሩ ዋንኛ ትኩረት የሆነው ተፈናቃዮችን ወደ ቀዬ መመለስ ስራና ሌሎች ማህበራዊ ጉዳዮች መልስ እንዲያገኙ ማድረግ አልቻልንም ይላል ይሄን ነው የሚያነሳው ሶስት ስንጠቀልለው ባንዳ ተባልኩኝ ነው የሚለው የብልጽግና ይሁዳ ተባልኩኝ ይላል ይከተላል ለብልጽግና አሳልፎ ይሰጣ ማለት ነው የብልጽግና ይሁዳ ተባልኩኝ ይላል የተቀነበረ ባበረ ዘመቻ ተከፈተብኝ ይላል ያዘጋጀነው ሰነድ እንኳን ኢቭን ጀናታ ደስ ወረድንም ነው እዚህ ጋር የሚጨምረው
የክህደት ሰነድ ነው ተባለ። ተፈናቃዮችን የመመለሱ ሰነድ ይመስለኛል የክህደት ሰነድ የተባለ። በዚህም ምክንያት ተልኳችንን መወጣት አልቻልንም ነው የሚለው። ቀደም እንዳነሳሁት እነዚህን ነገሮች ቢሆኑ በቀጥታ ከህወሓት አመራሮች ጌታቸውን ጨምሮ ባንሰማቸው አየር ላይ ያሉ ነገሮች መሆናቸው ግልጽ ነው። በተለይ ሚዲያ ላይ ለቆየው ሰው፣ ለእኔ የትግራይን የኢትዮጵያን ፖለቲካ በቅርበት ለሚከታተል ሰው ከነዚህ ከሚነገሩ ነገሮች ለእኔ ሰርፕራይዝ አይደሉም። ባይዘው የሰሟቸው የማቃቸው አንዳንዶቹ የማቃቸው ናቸው። ዞሮ ዞሮ ግን የተሳሰረ ነገር መጣ። የፕሪቶሪያ ስምምነት ላይ ቁጥር አንድ የተፈጠረ ልዩነት አያችሁ፣ በትግራይ ኮሚኒቲ እና ራሱ በህወሓት ውስጥ። ከዛ ቀጠለና አፈጻጸም ላይ ሌላ ችግር መጣ። ምንድን ነው አፈጻጸሙ? ጊዜ አስተዳደር ምስረታ ላይ አሁን እያለ ነው ጌታቸው፣ ጊዜ አስተዳደርም ስመሰረት ካቢኔ መመስረት አልቻልኩም፣ እንደውም ማዘጋጃቸው ኢምፕሊመንት ማድረግ አልቻልንም፣ ባንዳ ተባልን፣ ይሁዳ ተባልን፣ የብልጽግና ይሁዶች ተበልን፣ ወዘተ የሚል ትጨምራላችሁ። እንዴት እንደሚጣበቅ እያያችሁ ይሉ ሰው። ይሄ ነገር ደግሞ ሄደን ፌል እንዳናረግ አድርጎናል። ሰው የውድቀታችን መሰረታዊ ምክንያት እነዚህ የውስጣችን ችግሮች ናቸው ነው የሚለው። ልክ ነው ልክ አይደለም፣ አይ ቲንክ ዲቤተብል ነው። ግን ይሄ ሀሳብ በጌታቸው ረዳ እየተነሳ ያለ ነው። እኔ በአጠቃላይ ከማየው ዝንባሌ ከዚህ ነጥብ አንጻር ከሁለተኛው ነጥብ አንጻር አጣብቂኝ ነገር እመለከታለሁ። አንዳንዴም ተቃርኖ እመለከታለሁ። በነገራችን ላይ እንደው ግልጽ አድርጌ ለመሄድ ማለት ነው፣ ይሄ አጣብቂኝም ይሄም ተቃርኖ በትግራይ ፖለቲካ ማህበረሰብ ብቻ አይደለም። በነገራችን ላይ ያለው አይደለም፣ በኢቭን በሌሎቹም ፖለቲካ ማህበረሰብ ውስጥ የማየው አጣብቂኝ አለ። አነሳዋለሁ አጣብቂኙን። ምንድን ነው የማየው አጣብቂኝ የሚለውን ግን ውይይት የሚያስፈልገው ይመስለኛል። ምንድነው የማየው አጣብቂኝ? የክልሎቹ መንግስታት ፓርቲዎችም ሊሆኑ ይችላሉ። አሁን ጀስት ህወሓትም ሊሆን ይችላል፣ ጊዜ አስተዳደሩም ሊሆን ይችላል፣ የአማራ ክልልም ሊሆን ይችላል፣ የአማራ ብልጽግናም ሊሆን ይችላል፣ እነዚህ እነደመቀ ዘውዱም ሊሆኑ ይችላሉ፣ የጎንደር ላይ ያሉት ሰው የዞንም ሊሆን ይችላል፣ የክልሉም ሊሆን ይችላል። ዞሮ ዞሮ የክልል የሆኑ ነገሮች ብላችሁ አስቧቸው፣ የክልል የዞን የሆኑ ነገሮች እና እነዚያ የክልል መንግስታት ወይም የክልል ፓርቲዎች እዛ ላይ ያሉ ባለስልጣናት ከፌዴራል መንግስቱ በተለይም ከጠቅላይ ሚኒስትሩ ከአብይ አህመድ ጋር አብረን ለመስራት እንፈልጋለን ካሉ ስፔሲፊክ አብይ አህመድ ጋር አብረን ለመስራት እንፈልጋለን ካሉ ተገናኝተን ነበር ካሉ በተፈጸመላቸው ነገር ሜቢ ጠቅላይ ሚኒስትሩ ይሆናል ወይ ብልጽግና ይሆናል በተፈጸመላቸው ነገር ምስጋና ካቀረቡ ወይም ደግሞ ወደ አዲስ አበባ ወደ ቤተ መንግስት ተደጋግመው መጡ ከተባለ ወዘተ ወዘተ በራሳቸው የፖለቲካ ማህበረሰብ ዘንድ እንዴት ነው የሚታዩት የሚለው ነው ጥያቄው። ተቃርኖ ያልኳችሁ እሱን፣ አጣብቂኝ እሱ ነው። ይህን ነገር እመለከታለሁ። ኮሊት እንዳልኩት የትግራይ ፖለቲካ ማህበረሰብ ሊሆን ይችላል፣ የአማራ ፖለቲካ ማህበረሰብ ሊሆን ይችላል፣ ምናልባት የኦሮሞን ፖለቲካ ማህበረሰብ ሊሆን ይችላል። ግን የኦሮሞ ያው መንግስት ነው ስለሚል ለጊዜው ልቶ ሶ በክልላዊ መንግስት ውስጥ ያሉት ባለስልጣኖች ሌትስ የጌታቸው ረዳ ቲም ሚሊቴሪውን ጨምሮ እነ ጀነራል ጻድቃን ወይም እነ ጀነራል ታደሰ ወረደን ጨምሮ ቲሙ፣ በዚህ በኩል ደግሞ የአማራው ቲም የፕሬዚዳንት አረጋን ጨምሮ ሊሆን ይችላል። እነዚህ ሰዎች ከፌዴራል መንግስቱ ወይም ደግሞ ከጠቅላይ ሚኒስትሩ ጋር የሚኖራቸው ሪሌሽንሽፕ በፖለቲካ ማህበረሰቡ ዘንድ እንዴት ነው የሚታየው የሚል ጥያቄ ነው እያነሳ ያለሁት። ምናልባት ክሊር እንዲሆን በጥሩ ነው የሚታየው፣ በባንዳነት ነው የሚታየው፣ በይሁድነት ነው የሚታየው፣ በእንዴት ነው የሚታየው?
somebody ከ ጠቅላይ ሚኒስትሩ ጋር relationship ከፈጠረ ነው ያልኳችሁ አለት pro ያነሳው ያለው ግን ባለ ስልጣናትን ነው የክልል ባለ ስልጣናትን ነው ያነሳው ያለው let me specific የትግራይ ክልል ባለ ስልጣናት የታቸው ረዳም ይሁን ጀነራል ታደሰ ወረደም ይሁን ጀነራል ጻድቃንም ይሁን ምናልባት ደብረጽዮንም ይሁን ከአብይ ጋር ወይም ከጠቅላይ ሚኒስትሩ ጋር ስሙዝ ሪሌሽንሺፕ ፈጥር ያለው ብሎ ቢያስብ በትግራይ ፖለቲካ ኮሚኒቲ ውስጥ እንዴት ነው የሚታየው ያ ሰው ያኑ ጥያቄው በጣም ከባድ ጥያቄ ነው so ya አይነት አጣብቂኝ ይመለከታለው ነው i don't know ታዝባችሁ ከሆነ አላቅ so ይሄ ብቻ ግን አይደለም በነገራችን ላይ ይሄ ብቻ አይደለም ራሳቸው በባለ ስልጣኖች ውስጥ የምታዩት ኮምፒቲሽንም አለ ውድድር አለ እሱንም አስተውላችኋለሁ ያላቅ ለምሳሌ የጌታቸው ረዳ ቲም ጊዜ አስተዳደሩ ሊሆን ይችላል ከጠቅላይ ሚኒስትሩ ቲም ጋር ለመቀራረብ የሚያደርገው ነገር እንመለከታለን እዛው የነ ደብረጽዮን ቲም መጀመሪያ አካባቢ የምንሰማው ነገሮች ነበሩ እንደውም አንድ በሚዲያ ላይ ደብረጽዮን መጥቶኮ ሲለምነው ነበር አብይ አህመድን እኔን ፕሬዝዳንት አድርገኝ ተብሎ ይወጣ ኒውስ አስተውሳለሁ so እርስ በራሳቸው ወይን የደብረጽዮን ቲም ሲቀርብ ለአብይ ወይም ደግሞ የጌታቸው ቲም ለአብይ ሲቀርብ እንዴት ነው የሚተሳሰቡት የሚል ጥያቄ እናነሳ ለምሳሌ በርግጥም እንደተባለው አሁን ዜናው ላይ እንደቀረበው ዶክተር ደብረጽዮን አብይን ለመነው እንደተባለው እንደለመነው የጊዜ አስተዳደሩ ፕሬዝዳንት ቢሆን ኖሮ ምንድን ነበር ሊባል የሚችለው because መመላለስ ዋይቀርም ቤተ መንግስት ከጀነራሎቹ ጋር መገናኘት ዋይቀርም ወዘተ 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 ኦፍ ኮርስ በኤክስትሪም የሆነ ሪሌሽንሺፕ ላይ ሆን ይችላል በስምምነቱ ላይ የተመሰረተ ዞሮ ዞሮ ፖለቲካ ስለሆነ የህዝብ ስራ ስለሆነ መገናኘታቸው አይቀርም ኢን ዘ ሎንግ ራን ሄደው ሄደው መተማመን መፍጠራቸው አይቀርም ለመተማመን ሊሰራ አይችልም ትረስት መኖር አለበት ትረስት ቢውል ለማድረግ ስትሄድ ደግሞ ብዙ እንቅስቃሴዎች አሉ በትረስት ውስጥ ኬንያ ላይ ወይን ሲጋጫ የነው ለዛ ነው ሁለት ጀነራሎች ታደሰ ወረደና ፊልድ ማርሻሉ ተጋጩ አይደለ ወይን ሲያጋጩ ሲጋራ ሲለዋወጡ አየናል ኢትስ ቢልዲንግ ሪሌሽንሺፕ ነው ትረስት ነው እሱ አንዱ ሜካኒዝም ነው ለዝቡም እንዲታይ ተፈልገበት ዴሊብሬት ነው ራት አብረው ሲበሉ አየናል ወይም ሳምናምን ሬድዋንን ጨምሮ ሶ ያ ካይንድ ኦፍ እንትን የድርድር አንድ ስሜት ነው ትረስት ነው የሚነሳው እዛ ጋር ያ ስሜት ምንድነው የሚፈጥረው ምንድነው የሚወልደው እዛ ውስጥ የሚል ጥያቄ ሊነሳ የሚችል ጥያቄ ነው ስለዚህ በአንድ በኩል በራሰው በህዋትና በጊዜ አስተዳደሩ መሐከል እርስ በራሳቸው ፌደራል መንግስቱን የመቅረብና የመለያየት በግለሰብ ደረጃ ጠቅላይ ሚኒስትሩን የመቅረብና የመለያየት ጉዳይ አንደኛው ነጥብ እሱ ነው ሁለተኛው ነጥብ ግን ክሮስ የሚያደርገው let's say የትግራይ ክልል ጌታቸው ረዳ ከጠቅላይ ሚኒስትሩ ወይም ከጠቅላይ ሚኒስትሩ ዙሪያ ካሉ ሰዎች ጋር የሚያደርገው ግንኙነት versus let's say የአማራ ክልሉ ፕሬዝዳንት አረጋው ፕሬዝዳንትም አረጋም ከን ጠቅላይ ሚኒስትሩና ከሱ ጋር የሚያደርገው ሪሌሽንሺፕ እሱም አለ እዛ ይሄን ያነሳውላችሁ በባዶ አይደለም በጣም ሲሪየስ ስለሆነ ነው በነገራችን የተለያየ አመለካከት እንዳለም አቃለሁ ሳላቀርች አይደለም ግን የትኛው ነው ትክክል ለምሳሌ አንድ ሰሞን ምታስተውሱ ከሆነ ጌታቸው ረዳ ምን አለ ወጥቶ ለህዝቤ ስል አስተውሱኝ ለህዝቤ ስል ምን ማድረግ እስካለብኝ ድረስ መውረድ አለብኝ አይ ዶንት ኖ ወርዱን ረሳሁት እስቲ አስተውሱኝ ጻፉልኝ እንትና አልመጣም ዛሬ አሁን ነው የገባሁት ወደ አስተያየቶቹ
ለህዝቤ ስል ማድረግ ያለብኝ መውረድ ያለብኝ ምናምን ብቻ የሚል ነገር ሲያነሳስተውሳለው ይወባላ ይወካላ ግዜ የሶ እዚህ ጋር ያለ የሚቀመጥ ነገር አለ። ስለዚህ አሁን ፖይንቱ ምንድነው? ተቃርኖ ያልኳችሁ ጌታቸው ረዳ ከነ አብይ ጋር ተስማምቶ ቢሰራ ነው የሚሻለው ወይንስ በጣም በርቀት ቢቆይ ነው ወይ የሚሻለው? ያው ተስማምቶ ስለይሄ ተሙዳምዶ ያልኳችሁ አይደለም እንደ ወደዛ እንደ ስለ ፖለቲካ ነው ማወራው። የሆነ ስምምነት አለ። ያን ስምምነት ለመፈጸም የምትሄድበት መንገድ ትረስት በሚያመጣ መንገድ ነው የምትሄደው? ትረስትን በሂደት ቢልድ የሚያደርግ ነው ወይስ ነው this guy is criminal አብይ አህመድ በትግራይ ፖለቲካ ማህበረሰብ ውስጥ እንደሚነሳው ጄኖሳይደር ነው፣ ወንጀለኛ ነው፣ ክሪሚናል ነው። ስለዚህ ያን አይነት ነገር ሊኖረን አይችልም ብለ ነው ወይም ተቀመጠው? ዳይሌማው እሱ ነው። የፖለቲካ ፓራዶክስ እሱ ነው በነገራችን። ስለዚህ ስምምነቱ ምኑር እሱ ሳይጣስ ነው ያልኳቸው። ቴንክ ዩ ዩ በጣም አመሰግናለሁ። አይ ኖ ዩ ምናምን እንትን ነው። ለህዝቤ ስል ተንበርክኬ መጠየቅ ካለብኝ እንደዛ አይነት ነገር ነው ያለው። ለህዝቤ ስል ሶ እዚህ ጋር የአንገቴ መድፋት ነው የመሸነፍ ነው ጁኒየር ፓርትነር ለመሆን የመፈለግ ነው ወይንስ የህዝብን ፍላጎት የማስቀደም ነው? ለህዝቤ ስል የሚለው ኮንሴፕት ማለት ነው። ስለዚህ እዚህ ጋር ሲመጣ እንትኑ ፓራዶክሱ በምን መልኩ ነው ነገታቸው ነገ ከነጎዳም ደብረጽዮንም ቢመጣ ማለት ነው ከፌደራል መንግስቱ ከጠቅላይ ሚኒስትሩ ጋር ሚኖር ሪሌሽንሺፕ ምን አይነት ሪሌሽንሺፕ ነው? አይ አብይን በጄኖሳይደር ስለፈረጅ ነው፣ አብይን በሰይጣን ስለፈረጅ ነው፣ በዛ ስለፈረጅ ነው there is no ምንም አይነት ግንኙነት ሊኖር አይገባም ብለህ ነው የምትሄደው ወይስ የፍትህ ጉዳይ የሽግግር ፍትህ ጉዳይ ይመጣል በሂደት ፖለቲክሱ ላይ በወይም በስምምነቱ መሰረት? አሁን ያሉትን የህዝብን ፍላጎቶች ስምምነት ለማስፈጸም እንደ አገርም ያለው ኔታ ለማስቀጠል የህዝብ ጥያቄ ስለሆነ I have to build trust። ስለዚህ ትረስት የሚያመጣ ነገር እየሰራው መሄድ አለብኝ። ሶ የትኛው ነው የሚሆነው? ወይም በሌላ አነጋገር ነገ ከነጎዳ ደብረጽዮን ቢቀይረው ጌታቸው ረዳ እንዴት ነው ደብረጽዮን አክት የሚያደርገው? ከፌደራል መንግስቱና ከፌደራል መንግስቱ ቲም ጋር ማለት ነው፣ ወይም ከጠቅላይ ሚኒስትሩ ቲም ጋር ከአብይ አህመድ ቲም ጋር ሃው እንዴት ነው አክት የሚያደርገው? ይሄ ጥያቄ እስካልተፈታ ድረስ ስቲል የጊዜ ጉዳይ ነው። የባንዳነት ጉዳይ በነገራችን ላይ የጊዜ ጉዳይ ነው። የይሁድነት ጉዳይ ነገ the same place ዶክተር ደብረጽዮን ቢቀመጥ ባንዳ ይባላል። ነገ ዶክተር ደብረጽዮን ቢቀመጥ የብልጽግና ይሁዳ ይባላል። because ስሜቱ ቀደም ያልኳችሁ ነው። ከማጋ ነው የምትገናኘው? ከማጋ ነው የተቀመጥከው? ከማጋ ነው ያወራኸው? ከማጋ ነው ትረስት ቢዩ ለማድረግ የሄድከው? የሚል ጥያቄ ስለሆነ የሰዎች መለዋወጥ አይደለም። ይሄ ግን የትግራይ ፖለቲካ ኮሚኒቲ ብቻ አይደለም። ቀደም እንዳነሳሁት በኢትዮጵያ ፖለቲካ ውስጥ ያለ ነው። ሶ እነዚህ መሪዎች ዳይሌማ ውስጥ ይገባሉ። ምንድነው ዳይሌማቸው? የፖለቲካ ማህበረሰባቸውን ያዳምጡ ወይስ ለህዝብ ጥቅም ይባቱ ዘ ማክሲመም ሄደው ጥቅሙን የሚያገኙበት መንገድ ትረስት ቢልድ ያደረጉ ይሄዱ? ተጻራሪ አይልም አላቸው። ለሰይ ፕሬዝዳንት አረጋና ፕሬዝዳንት ጌታቸው መነጋገር ነበረባቸው። አይነጋገሩ በማበኩል ነው የሚገናኝ በፌደራል መንግስቱ። ሰው ሩጫ አለ። አረጋም አብይን ለመቅረብ ወይም አብይን ቲም ጌታቸውም ወይም ጌታቸውም ቲም አብይን ለመቅረብ ወይም ያብይን ቲም ለመቅረብ የሚሄደው ነገር አለ። በውስጣቸው ኮምፒቲሽን አለ። which one is right? የቱ ነው ትክክል?
አስተያየት ስጡ። የት ነው ትክክል? የአብይን ቲም ወይም የአብይን ቡድን አብይን ጨምሮ ለመቅረብ ትረስት ለማድረግ የሚካሄደው የጌታቸው ቢያደርገው አረጋ ቢያደርገው ትክክል ነው ወይስ አይደለም? That's the point. ይሄ ነው ክሪቲካል ነጥቡ። ስለዚህ ነገ ጌታቸው ረዳም ተነስቶ ደብረጽዮንም ተነስቶ ጻድቃንም ቢሆን እንደ ጌታቸው to the maximum እንደተኛተ እንደተባለው ቤት ይሄደ መጠጡን ጠጣ እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ እንደተባለው ላይሆን ይችላል። ግን ሪሌሽንሺፕ መኖር አለበት። ትረስት ይመጣል ግዴታ ነው። ቀደም እንዳልኩ ኮምፒቲሽን አለ በውስጥም። ስለዚህ የዚህ አይነት ነገሮች በራሳቸው ወለፈንዲ ናቸው በራሳቸው። ስለዚህ ጌታቸው ረዳ የሄደበት መንገድ ወይም ማነው ስሙ አረጋ ፕሬዝዳንቱ የሄደበት የአማራ ክልል ፕሬዝዳንቱ የሄደበት መንገድ ከባንዳነት አያስወጣው ከይሁዳነት አያስወጣው the same political environment ስላለ ማለት ነው። ጀስቲፋይ ልታረግ ትችላለህ። ቀደም እንዳልኩ ነው ጀስቲፊኬሽኑን ትቼው አይደለም። የትግራይ ፖለቲካ ኮሚኒቲ ምንድነው ጀስቲፊኬሽናችሁ ብትይ ነግሩዋል። ሳውንድ የሚያደርጉ ጀስቲፊኬሽን አለ። ወንጀለኛ ነው ጠቅላይ ሚኒስትሩ ጄኖሳይድ ፈጽሞብናል ለትግራይ ጥሩ እንትን የሚያስብ አይደለም እንዴት ብሎ እንዳልኩ ታይማኖታ ይዘትም ሊኖር ይችላል የሚነሳ ወዘተ ወዘተ። ኦኬ ጀስቲፋይብል ነው። ግን what can you do? ጌታቸው ረዳን ቦም ምንድነው ማረገው? ምንድነው ማረግ ያለብኝ? ሪሌሽንሺፑ ሳይፈጠር ትረስቱ ሳይፈጠር ነው መሄድ ያለብኝ? ቢኮዝ የምፈልጋቸው ነገሮች አሉ። የተፈናቃዮች መመለስ አለባቸው። የግዴታ ያለም አቀፍ ተቋማት ስላስቀመጡ ስላላስቀመጡ አይደለም ወይም ተቆጣጣይ ሞኒተር የሚያደርጉ ስላሉ አይደለም። በነገራችን ላይ yes ወሳኞች ናቸው። ብዙ ጊዜ ማንስቻለሁ ስምምነቱም ወሳኝ ነው። ግን ስምምነቱን ብሪጅ የምታረግበት ማአት መንገዶች አሉ። ፕላስ ፌደራል መንግስቱ ጦር መሳሪያ አለው ፋይናንስ አለው ባለፈው እንዳመጣ ይደነፋም ይችላል። ለትንሽዋ ነገር ጦርነት ከፍታለው ብሎ ድንፋታም ሊያሰማ ይችላል። ነውረኛ የሆነ ማለት ነው። ነውረኛ ነው ድንፋታው። በነገራችን ላይ የጦርነት ድንፋታ በፍጹም በፍጹም አክሰፕተብል አይደለም። ስለዚህ ምንድነው ማድረግ ያለበት? ጌታቸው ረዳ ከባንዳነት ሊወጣ ይችላል ወይ? ከብልጽግና ይሁድነት ሊወጣ ይችላል ወይ? ምንድነው ማድረግ ያለበት? ፕሬዝዳንት አረጋ ያማራ ክልሉ ከባንዳነት ሊወጣ ይችላል ወይ? ከብልጽግና ይሁዳነት ሊወጣ ይችላል ወይ? ይሄ ነው ጥያቄው። ባለመቅረብ ፌደራል መንግስቱን ባለመቅረብ አብይን ባለመቅረብ የአብይን ቲም ባለመቅረብ ኮስት ቤኔፊቱ ምንድነው? ባለመቅረብና ቀርቦ በመስራት ማከለ ስምምነቱን ረስቼው አይደለም ባይዘው ስምምነቱ ፖለቲካል ስምምነት ነው። የግዴታ መቀራረብ ይጠይቃል። ካንዳንዶ ዳጆቼ ጋር ስከራከር ነበር ወይም ስናወራ ነበር ስምምነቱ በቃ ቤዚክ ሪኳየርመንት ነው ሚል አስተያየት አላችሁ። ለኔ ግን ስምምነቱ yes basic ነው ግን ፖለቲካ አለ ደሙ እዛ ውስጥ የህዝብ ፖለቲካ አለ ሪሌሽንሺፕ የሚባላል ያለ ሪሌሽንሺፕ የማትፈጽመው ነገር አለ ያለ ትረስት የማትፈጽመው ነገር አለ። ስለዚህ ትረስቱን ለማምጣት ምንድነው ማድረግ ያለበት? ስለዚህ ይሄ ጉዳይ አይ ቲንክ ሲሪየስ ሆኖ ነው ማየው። እና ማንም መጣማን ቀደም እንዳነሳውት የዚህ ሐሳብ መከናነቡ አይቀርም ካባው መልበሱ አይቀርም። እውነት ነው እውነት አይደለም ሌላ ነገር ሆኖ የባንዳነት ካባ የይሁዳነት ካባ መልበሱ አይቀርም ፕሮቫይድድ ዛት ከብልጽግና ሰዎች ጋር ከተገናኘ ከአብይ ጋር ከተገናኘ ወይም ከ አቢይ ቲም ጋር ወይም ከፌደራል መንግስቱ ጋር ከተገናኘ ሶ እኔ ኤክስፔክት ማረገው ነው። ዞሮ ዞሮ ግን የሁለተኛው ነጥብ ይሄ ይመስለኛል። ሶ የቱ ነው የሚሻለው? ዳይሌማውን ጠይቁ። which one is better ሚለውን ነገር ቀደም አነሳው። የዚህ ከህዝብ ጋር የተሳሰረ ነው የነጌታቸው ጉዳይ የነደብረጽዮን ጉዳይ ሌላውም ኢንክሉዲንግ እና አማራ ክልል ዴብሬ ዴሊብሬትሊ ያነሱ ከዚህ ጋር የተሳሰረ ጉዳይ። ሶ ውሉ
አንደኛ በአንድ ኢትዮጵያ ሀገር ውስጥ የተፈጸመ ውል ነው የፕሪቶሪያው ስምምነት። ስምምነቱ ሰጥቶ መቀበል አለው እንደምታቁት መስጠት ብቻ አይደለም ሰጥቶ መቀበል አለው። ውሉ እንደዛ ነው የሚሰጥና የሚቀበል ነገር አለው ጊቭ ኤንድ ቴክ አለው። ውሉ በርካታ ስቴክሆልደሮች አሉት ጥቅማቸው ይነካብናል የሚሉም የሚናደዱም በጥንቃቄ የሚመለከቱ አሉ። ቅድም አነሳሁት እኮ ውሉ ግልጸኝነት የለውም ሌላው የፕሪቶሪያው ስምምነት ግልጸኝነት የለውም። ለምንድነው ግልጸኝነት የሌለው? ቢኮስ አንዱ ዲፋይን የሚያደርገውና ሌላው ዲፋይን የሚያደርገው ራሱ የተለያየ ነው። ለምሳሌ እነ ጌታቸው ረዳ ወይም ህወሓት ስላወዛጋቢ የሚባሉት ስላጨቃጫቂ የሚባሉ ቦታዎች ምንድነው የሚሉት? ኖ ኖ ኖ ኖ በህገ መንግስቱ መሰረት ስለሆነ አወዛጋቢ የሚባል የለም አጨቃጫቂ የሚባል የለም ምዕራብ ትግራይ ነው ወዘተ ይመለሱ ይላሉ የትግራይ ሰዎች። የአማራ ሰዎች ወይም ደግሞ የፌደራል መንግስት ላይ ስትጠይቁ ይሄ ኢሹ እንደውም የድርድሩም ኢሹ አልነበረም ደቡብ አፍሪካ ላይ በዚህ መልኩ አልተነጋገርንም ፕሪቶሪያ ላይ ይሄ ኢሹ ሊሆን ጠቅላይ ሚኒስትሩን ጨምሮ ማለት ነው። ስለዚህ በውሉ ግልጸኝነት የጎደለው ነው። የኔን አይደለም ሐሳብ ማነሳው ያንተ ያላችሁት የኔን ሳይሆን ስለ አግሪመንቱ ደብረጽዮን የሚናገረውና ምናልባት ጌታቸው ረዳ የሚናገሩት አሁን የተለያየ ነገሮች እየሰማን ነው። አብይ የሚናገረው ያቢቲ የሚናገረው የተለያየ ነው። ሶ ግልጸኝነት የጎደለው ነገር አለ። ይሄን ግልጸኝነት የጎደለውን ነገር ወጥ ለማድረግ መነጋገር ትረስት ቢልድ ማድረግ አለበት። ሶ ያንን ነገር በደንብ ማየት ያስፈልጋል ማለት ነው። ይሄ ሁለተኛው ነው። ሶስተኛው ድርጅታዊ ግምገማና ድርጅታዊ ጉባኤ ነው። ድርጅታዊ ግምገማ አለ፣ ድርጅታዊ ጉባኤ አለ። ሶ ድርጅታዊ ግምገማና ድርጅታዊ ጉባኤው ሶስተኛው ልዩነት ነው። ከጌታቸው ረዳ ጋር እንግዲህ ወደ ስንብት ይወስደዋል ወደ እገዳ ይወስደዋል ሌላ ነገር ውስጥ ይወስደዋል የሚለው ስለ ድርጅታዊ ግምገማና ድርጅታዊ ጉባኤ ነው። የህወሓት ድርጅታዊ ጉባኤ በሁለት አላማ አቋሞች ላይ ልዩነት እንዳለ አሁን በግልጽ ወጥቷል። አሁን አንደኛው ጉባኤው መካሄድ የለበትም የሚሉ ቁጥራቸው ብዙም ትንሽም ሊሆን ይችላሉ። ሌሎቹ ደግሞ መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚሉ አካላት። ስለዚህ ሁለት ዲቪዥን እንመለከታለን ከጉባኤው ፐርስፔክቲቭ ማለት ነው። የቁጥጥር ኮሚሽኑ እነ ተክለ ብርሃን ምንድነው ያለው? ተክለ ብርሃን አራያ የጉባኤው ዓላማ በድርጅት ውስጥ በተሰባሰቡ ከፍተኛ አመራሮች ተጠልፈዋል፣ በዚህ ምክንያት ከአዘጋጅ ኮሚቴ ራሳችንን አግልለናል ብሏል። ሶ የተለያዩ ፐርስፔክቲቮች አሉ ከድርጅታዊ ጉባኤው አንፃር ማለት ነው። ሁለተኛው የድርጅቱ ያደረገው ግምገማ ነው። ጌታቸው ረዳ ስለ ግምገማው ምን አለ ነው ከዛ በኋላ ስለ ግምገማው ወይም ስለ ስብሰባዎቹ ምንድን ነው ያለው? አንዱ ልዩነት እሱ ስለሆነ ማለት ነው። ምንድን ነው እያለ ያለው ጌታቸው ረዳ? ቃል በቃል ወስደዋለሁ። ጌታቸው እንዲህ ነው የሚለው ስለ ድርጅቱ ግምገማም ስለ ድርጅቱ ስብሰባም ማለት ነው። የህወሓት ስብሰባ ድርጅቱ እስካሁን ባካሄዳቸው ረጃጅም ስብሰባዎች ወሳኝ የህዝብ አጀንዳ ሲያነሳ አይተን አናውቅም። የስልጣን ሽኩቻ ነው ያለው። ማን ስለምን ወደ ስልጣን መጣ፣ በምን አጋጣሚስ መውረድ አለበት የሚል ችግር ውስጥ ወድቀናል። አሁን ያለው የድርጅቱ መሰረታዊ ችግር ስልጣን ነው። ሁሉም የነበረውን ለማስቀጠል በስልጣን ላይ ያሉ በተፈጸመ ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ነው። ያጡትን ስልጣን ለማስመለስ ስልጣን ቀምቶኛል የሚለውን ደግሞ ለማስወገድ ጥረት እየተደረገ ነው። ስለዚህ ግምገማውን የሚመለከትበት መንገድ ጌታቸው ረዳ ይሄ ነው። ስብሰባውን የሚመለከትበት መንገድ ይሄ ነው። ስለ ስብሰባው የሚያነሳው ይሄ ነው። ምንድን ነው እያለ ያለው? እነዚህ ረጃጅም ስብሰባዎች የህዝብ አጀንዳ አላነሱም፣ የህዝብ አጀንዳ እንደውም አልተነሳም ነው። ከዚህ በፊትም ይችን ነገር ተናግሯታል። በነገራችን
የህዝብ አጀንዳ ያልተነሳበት ስብሰባ ነው ግምገማ ነው ብሎ የ60 ምናምን ቀኑ የህዝብ አጀንዳ ያልተነሳም ብሎ ሲያነሳ እቺን ደገማ አንድ ሁለተኛ ቀጠለና የስልጣን ሽኩቻ ነው ስብሰባው ማን ስልጣን ላይ መጣ በምን አጋጣሚ ሊውረድ ሚል ነው የተካሄደው ግምገማ የተካሄደው ስብሰባ ቶታሊ ሪጀክት አርጎታል ግምገማው ማለት ስለዚህ የድርጅቱ ሲሪየስ ችግር የስልጣን ችግር ነው የስልጣን ችግር ነው ሁሉም የነበረውን ለማስቀጠል በስልጣን ላይ ያለ በተፈጸሙ ስተቶች ከተጠያቂነት ለማምለጥ ስልጣኑን የሚፈልገው ስልጣን ላይ ባለ ጊዜ የተፈጸመን ጥፋት ከተጠያቂነት ለማምለጥ የሚካሄድ ነው ሶ ጌታቸው ረዳ ግምገማውንም አልተቀበለው ስምሰባውንም አልተቀበለው ኮንክሉዥን ድምዳሜውንም አልተቀበለው ይሄ አንዱ ልዩነት ከዛ ጌታቸው ረዳ ስለ ጉባኤው የሚያነሳው አለ ፋክት ቼከር እመጣለሁ አንቀጽ 10 ነው አንቀጽ 4 ኦኬ ልግባ ብዙ ጊዜ ስለሚነሳ ነው የኔ ፖይንት ቀደም ያልኩ ነው እኮ አሁን ደብረ ጽዮንን ብትጠይቀው ይመልስልመስ ጌታቸው ረዳን ብትጠይቀው ይመልስልመልሰ ምናልባት ተመሳሳይ ይመስሉኛል እዛ ጋር ከዚህ በተለይ ከኮንቴስት ዴሪያ ጋር እቺን ይዘ ደግሞ ጠቅላይ ሚኒስትሩን ብትጠይቀው ይመልስል ሌላ ነው እቺን ይዘ የአማራ ክልል ፕሬዝዳንቱን ብትጠይቀው ይመልስልመልስ ሌላ ነው እቺን ጥያቄ ይዘ ስምምነቱ ላይ ያሉትን ሰዎች ስምምነቱ ላይ ያሉትን ጌታቸው ረዳን ብትጠይቀውና ማን ነው ስሙ ጌዲዮንን ወይም ሬድዋንን ብትጠይቃቸው የተለያየ መልስ ነው የሚሰጡ ስለዚህኛን ኮንፊውዝ አድርገውናል እንደዛ ባይሆንማ ይሄው አሁንም እናያቸው ፕሮሰሶች ስለዚህ የኔን ኮንክሉዥን አይደለም ያመጣውት ፋክት ቼከር ቲዩ እራሳቸው በራሳቸው ክላሪቲ የለም በእነሱ ውስጥ እየነገሩን ያለው ነገር ሌላ ነው ስለዚህ የተለያየ አመለከኛ አስፈጻሚ አይደለም ሚዲያ ላይ ነው ያለነው የድርድሩ አካል አይደለንም ድርድሩን በጽሁፍና በንግግር ነው የሰማነው ጽሁፉን ነው ያነበብነው ግን እነሱ ራሳቸው ኢንተርፕሬት ያደረጉበት መንገድ ሌላ ነው እሱ ስለዚህ ያ ኢንተርፕሬቴሽን የፈጠረውም ችግር አለ የሚል ነው ያነሳለሁት ፋክት ቼከር ቲዩ ሶ ኤኒዌይስ ወደ እንትኑ ልመለስና ሶ ጌታቸው ረዳ ስለ ግምገማው እና ስለ ስብሰባው ኮምፕሊትሊ ሪጀክት አድርጎታል የስልጣን ፍላጎት ነው ያለው ሌላ አላማ ነው ያለው የህዝብ አጀንዳ አልተነሳባቸውም የስልጣን ጥያቄ ነው የነበረውን ለማስቀጠል ነው ከተጠያቂነት ለማምለጥ ነው ብሎ ነው ያለው ስለ ጉባኤው ይቀጥላል አሁንም ጌታቸው ረዳ ጉባኤው ምን አይነት ነው የሚለው የሚካሄደው ጉባኤ በአመራር ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት አለኝ ድርጅቱ ጊዜው የሚጠይቀውን ሐሳብ ማመንጨት የማይችልበት ሁኔታ ላይ ደርሷል ይሄ ነው በጣም ከባዱ ንግግር ከዘመኑ ጋር እየተራመደ አይደለም ነው ይላል ያለው ጊዜ ድርጅቱ ወይ ህዋት ማለት ነው ጊዜው የሚጠይቀውን ሐሳብ ማመንጨት የማይችልበት ሁኔታ ላይ ነው ያለው አርጧል ይላል ነው ባይዘው ሐሳብ በሌለበት ደግሞ የሚደረገው ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው የተቀሩትን የፕሪቶሪያ ስምምነት ጉዳዮች በምንድን ነው የሚያስፈጽመው እኔ የኔ ንግግር አይደለም እኔን ለምን እንትን ትላላችሁ የጌታቸው ረዳ ንግግር ነው ዴን እሱን ነው እየተነተንኩ ያለሁት ስለዚህ ይሄም ፋክተር ትልቅ ፋክተር ነው ከድርጅቱ ለመሰናበትም ለመታገትም ትልቅ ፋክተር ነው የተቀመጠው 60 ቀን ትርጉም አልባ ነው አለ ምንም ትርጉም የህዝብ አጀንዳ ያልተነሳበት የስልጣን ጥያቄ የተነሳበት የማኒውረድ ማኒውጣ ሚል የተነሳበት ከተጠያቂነት ለማምለጥ የተሯሯጡበት ነው አለ ቶታሊ 60 ቀን ተደረገ ምናምን ተደረገ የሚለውን ዜሮ አስገባው አቶ ጌታቸው ረዳ ቀጠለና መጣና ደግሞ ጉባኤውም ቢሆን እኔ አይካሄዳል አልኩም ነገር ግን ድርጅቱ ጊዜ የሚጠይቀውን ሐሳብ ማመንጨት የማይችልበት ሁኔታ ላይ ስላለ ሐሳብ በሌለበት ደግሞ የሚደረግ ጉባኤ ላይ የሚመረጠው ኃይል ምን ተመስርቶ ነው የሚሆነው ትግራይን የሚያስተዳድረው እንዴት ነው
የተቀሩትን የፕሪቶሪያ ስምምነቶች እንዴት ነው የሚያስፈጽማቸው የሚል ጥያቄ ነው ያነሳ ያለው። ሶ የአዲስ ሐሳብ አመንጪ ነገር አልተመለከትኩም ይያለ ነው የለውም ስዛ ስብሰባ ላይ ነኝ ምን አዲስ ሐሳብ ተነሳ አላቅም የምንድነው ሱም ኤክስፕሌን አራራገው ምንድነው ፓራዳይም ሺፍት ነበር የአይዲዮሎጂ ነው የምንድነው ያስተሳሰብ ነው ያመለካከት ነው አላቅም። ሶ ይሄን ጉዳይ ስንመለከት የፖለቲካ ችግሮቹ ያነሳቸው ያለው ጉባኤው አዳዲስ አመለካከት አዳዲስ አስተሳሰቦች ባልመጡበት ነው የተካሄደ የሚለው ሌላው የልዩነት ነጥብ ነው ማለት። ስለዚህ በሶስተኛ ደረጃ ድርጅታዊ ግምገማው ድርጅታዊ ጉባኤው ችግር እንዳለ ያነሳበት ነው። አራተኛ አወዛጋቢዋ ደብዳቤ ናት። አወዛጋቢዋ ደብዳቤ ሰሞኑን ብዙ ሰዓት ስላነሳው ዝርዝር ውስጥ አልገባም ግን የዋቱ ቃል አቀባይ አቶ አማኑኤል መጥቶ ያነገረን ቢቢሲም ላይ ያዳቹ አይታችኋል እቺ አወዛጋቢ ደብዳቤ አዋጁ የተሰጠ ይሄ ፌደራል መንግስት ያወጣ አዋጅ አለ ያ አዋጅ እኛን አይመለከትም ብሎ ጋይ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ ስለሆነ እኛን አይመለከትም ብሏል የዋት ቃል አቀባይ አቶ አማኑኤል። ከዛም በኋላም ዶክተር ደብረጽዮን መጥቶ ደብዳቤ ያስገብተናል እኔም ዜና ሰርቻለሁ ደብዳቤ ያስገብተናል ደብዳቤውም እንደ አዲስ መመዝገብ ሳይሆን ሪን ስቴት ማድረግ ነው ብሏል እሱንም አንስቻለሁ ዜናም ሰርተናል። አሁን ደግሞ አቶ ጌታቸው ረዳ መጥቶ ኖ በህጉ መሰረት አሁን ህጉ በወጣው መሰረት ነው የምናስተናግደው የሚል ነገር ነው ያነሳለው። ስለዚህ የጌታቸው ረዳ የተለየ version ነው ያነሳለው እዚህ ጋር ምንድነው የተለየው version? ስለዚህ ስለደብዳቤ የገለጸው ነገር በአንድ በኩል ባይ ባለው ባሁን ውግ ነው የሚገለጸው የሚል ነው። አይ ቲንክ እዚህ ላይ አቶ ጌታቸው የተሳሳተ ይመስለኛል ምክንያቱም ያንን ደብዳቤ አውጥቶታ ይቻለው ልክ እሱ ከተናገረ በኋላ በነጋታው ህዋት ደብዳቤውን አውጥቶታል ይሄን ነው ለምርጫ ቦርድ ያስገባውት ብሎ እኔ እንግዲህ ሳነበው ሪን ስቴት የመደረግ ነው ያነበብኩት ያ ደብዳቤ ህዋት ያወጣው ሪን ስቴት ነው ያየውትም ኦፍ ኮርስ አባሪ ተብሎ የድርጅቱ መተዳደሪያ ደንብ የድርጅቱ ፕሮግራም እና የማዕከላዊ ኮሚቴ አባላት የሚል በአባሪነት ተካቷል ያ ማለት ምርጫ ቦርድ የተወሰነ እንዲመረምረው ድል ሰጥቶታል ማለት ነው እንደመሰለኝ እንዲመረምረው አባሪ ለምን ማድረግ አስፈልገ ብሎ ጥያቄ ሊያነሳ ስለሚችል ዞሮ ዞሮ ግን ሪን ስቴት የማድረግ ነው የሚመስለኝ እኔ that's why እነሱም ደብዳቤውን ህዝብ ይወቀው ብለው የደብዳቤውን አውጥቷል። ስለዚህ እዚህ ጋር ያለ ግን በአወዛጋቢ ደብዳቤው ላይ ያለው ነገር የውስጥ ንግግራቸው ምንድነው አላቅ እንግዲህ አቶ ጌታቸው ረዳም ያነሳውላ አዲስ አበባ ላይ ስንነጋገር ሌላ መቀሌ መጥተን ስናወራ ሌላ ሁለት አንደበት ነው ያለን የሚል ሐሳብ ያነሳል። ሶ አንዱ ከዶክመንት ስለሆነ ምናረጋግጠው በኔ በኩል ዶክመንቱን ስመለከተውም ሳነበውም አንብቤው ነው የመጣሁት ሪን ስቴት የማድረግ ጥያቄ ነው ደብዳቤው ላይ ያየሁት። ስለዚህ ወደ ነበርንበት ወደ ፖለቲካ ፓርቲ እንመለስ ነው የሚለው መልሱን ነው የሚለው ቀደም እንዳልኩት በሲሲ የተገለጹት ነገሮች ምርጫ ቦርድ እንግዲህ ምን አልባት አሁን የሚሆነው ሳስበው ምርጫ ቦርድ በህጉ መሰረት ምናልባት እንግዲህ ወይ ተናገር ፕሪዲክት አርግ ካላችሁኝ ማቀው ነገር የለም ግን ምርጫ ቦርድ በተሻሻለው የምርጫ ቦርድ ህግ መሰረት ጠቅላላ ጉባኤ እንትናችንን አይተን ምንድነው ገደንባችሁን አይተን መተዳደሪያ ደንባችሁን አይተን ፕሮግራማችሁን አይተን የማዕከላዊ ኮሚቴ አባላቶቹን በህይወት ወዘተ መኖራቸውን አረጋግጠን የፓርቲያችሁ እንደተመለሰ ይፋ እናረጋለን ወይም እንሰጣችኋለን ብሎ ሊሰጥ ይችላል አላቅ ያ እኔ አሁን እዚህ ጋር ያለው ጥያቄ ባይዘው እኔ እንደዚህ አይነት አንጃ ግራንጃውስ መግባት ለፌደራል መንግስቱ ማይጠቅምም ለማንም ማይጠቅምም ድርጅት ነው ህዝብ እስካለ ድረስ ድርጅት ይኖራል በእነግራችን የህዝብ ነው ለድርጅት ማተር የሚያደርገው የሄ ድርጅት እንዲበሰብስም ህይወት እንዲዘራም የሚያደርገው የትግራይ ህዝብ ነው በዚህ አጋጣሚ የህዋት የመኖርም ያለ መኖር ጥያቄ
ሰው እንደዚህ አይነት ቢሮክራቲክ የሆነ እንቅስቃሴ ውስጥ መግባት ምንም ይጠቅማል ብዬ አላስብም። ምንም የሚፈይደው ነገር የለም። ዞሮ ዞሮ እንደዚህ አይነት ነገሮችን መፍታት ያስፈልጋል። ግን አወዛጋቢው ደብዳቤ አራተኛ የጌታቸው ረዳ ነው። ፋይናሊ አምስተኛ ድርጅታዊ ዲሲፕሊን ነው። ከዛ በኋላ ይቀጥላል። አሁን ቅድም ወዳጄ መጀመሪያ ያነሳልኝ ሰውዬ የምትተነትንበት መንገድ ከኢህአዴግ ኮንቴክስት ነው ከህወሓት ኮንቴክስት ነው ያልከው እውነትህን ነው። እዚህ ጋር ይመጣለው መጨረሻ። ድርጅታዊ ዲሲፕሊን፣ ይሄ ድርጅታዊ ዲሲፕሊን ጌታቸውን ያስቀጥለዋል አያስቀጥለውም? ጌታቸውን ያሰናብተዋል ወይስ ያሳግደዋል? አግደውት ወደ ጉባኤ ይገባሉ ወይስ እንደነበረ ይዘውት ይገባሉ የሚል ጥያቄ ገብርኤስ አላየውም። ሁለተኛውን ደብዳቤ አንድ ደብዳቤ ነው ያየሁት ጠዋት ስገባ ሞኒተር ሳደርግ ማለት ነው። ሁለተኛ ደብዳቤ ካለ ምንድነው ኮብሴቱ ገብረኢየሱስ ረዳ ጻፍልን? አላየውም ሁለተኛ ደብዳቤ። ስለዚህ ያየሁት የመጀመሪያው ደብዳቤ ነው። የመጀመሪያውን ደብዳቤ ስመለከት እኔ ኤርሚያስ ህግ ሰው አይደለሁም፣ ያለኝ አረዳድ ግን ሪኢንስቴት ይደረግ የሚል ነው። በዛ ነው አንደርስታንድ ያደረኩት። ያንን ነው ለማለት የምችለው። ሁለተኛ አላየውም፣ አልተመለከትኩም ከይቅርታ ጋር። ሶ አምስተኛ ድርጅታዊ ዲሲፕሊን ምንድን ነው ሊሆን የሚችለው? ሶ ይሄ ነው መጨረሻው ነጥብ ማለት ነው። የጌታቸው ረዳ ስንብት ጥያቄ ምልክት ያደረኩት ለዛ ነው። ኃይለ ኢየሱስ ኤምጂቲ ትንሽ የሀዘን ስላጋጠመው ነው። ሶሪ እንግዲህ መናገር ካለብኝ ሀዘኑን ሲጨርስ ይመጣል። ሀዘን ላይ ነው ያለው። ኦኬ፣ ድርጅታዊ ዲሲፕሊን አቶ ጌታቸው ረዳ የድርጅት ዲሲፕሊን ጥሰዋል። ምንም በቃ ምንም ጥያቄ የሌለው ከህወሓት ፐርስፔክቲቭ ድርጅት ዲሲፕሊን ጥሰዋል። በዛ ላይ ደግሞ የድርጅት ዲሲፕሊኑን የጣሰው ከፍተኛ አመራር ሆኖ ነው። በነገራችን የድርጅቱ ሁለተኛ ሰው ሆኖ ነው የጣሰው። ሁለተኛ ሰው ሆኖ ነው። ሰው ምንድነው የሚሆነው ማለት ነው? ምንድነው የጻፋቸው ዲሲፕሊኖች? ትልቁ ፓርቲው የተመሰረተበትን የአሰራር ምሰሶ ነው የጣሰው ጌታቸው። ፒላሩ የድርጅቱ አሰራርን ምሰሶ ማለት ነው። አይ ዶንት ቲንክ ይቅርታ የሚደረግለት እንደዛ ሲሆን፣ ያውም በከፍተኛ አመራር ደረጃ ማለት ነው። ምንድን ነው ያ? የፓርቲው ማዕከላዊነት የሚባል የምሰሶ ድርጅቱ አባላቶች፣ አመራሮች መጣስ የማይችሉት አሰራር ነው። ባይዘው ከፍተኛ የዲሲፕሊን ቅጣት የሚያመጣ ማለት ነው። ሴንትራሊዝም ማለት ምንድን ነው? ማዕከላዊነት፣ ዴሞክራሲም ቢሆን ጨምሩበት። ትፋጫለህ፣ ትነጋገራለህ። ማዕከላዊነት ቴንክ ዩ ኤንኤዲ ፕላስ። ትነጋገራለህ፣ ትፋጫለህ። ከዛ መጨረሻ የሚወሰነው በድምፅ ብልጫ ነው። በድምፅ ብልጫ ከተወሰነ በኋላ ያንተ ሀሳብ ከተሸነፈ እደጅ ስትወጣ ተሸነፉ ለመናገር አትችልም። ሲቱ ቢግን ዊዝ እንዲህ ነበር ያቀረብኩት እንዲያቅርብ የተሸነፍኩ አትልም። አንድ ሁለተኛ፣ የአሸናፊውን ሀሳብ ነው የምታራምደው፣ ወደድክም ጠላህም። የሴንትራሊዝም ከባዱ ነገር፣ የድርጅት ዲሲፕሊን ከባዱ ባይዘው ይሄ ነው። ስለዚህ ለህዝብ ወጥተህ እኔ በዚህ ነገር ልዩነት ነበረኝ ማለት አትችልም። ቅድም ተመልከቱ ምን አለ ጌታቸው። የፕሪቶሪያ ስምምነት ላይ አለ ሄዳችሁ በህዝብ የተመረጠ መንግስትን፣ የክልላዊ መንግስትን አፈረሳችሁ ሲል የልዩነት ሀሳብ ላነሳ ስል ሊቀመንበሩ እድል አልሰጠኝም ማለት ባይ ኮንክሉዥን ባይ ኢምፕሊኬሽን ሶሪ
ምን ማለት ነው? ጉባኤው የህዝብ የተመረጠ መንግስት ማፍረስ አልነበረባችሁም የሚል ኮንክሉድ አድርጓል። ስለዚህ ጌታቸው ወጥቶ በምንም ተአምር እኔ እኮ እንዲህ አይነት ሐሳብ አራምጄ ነበር ማለት አይችልም። ያኖ ቴንክ ዩ ጅጋዮ ግርማ ቦጋለ democratic centralism is one of the key feature of revolution democracy ያው የህዋት አሁን የቀረው ህዋት ስለሆነ ሪቮሉሽነሪ ነው ወይስ ያው የትግራይ ዲሞክራሲ የዚህ የምንድነው አቤታዊ ዲሞክራሲ እንበለው ወያኔ ዲሞክራሲ የሚሉት ማለት ነው። ስለዚህ በምንም ተአምር ተቀብሎ ሽንፈቱን ይቀበላል። ታንክ ዩ አሊ ሆርን ማብስ ሽንፈቱን ይቀበልና እንደ ወጥቶ ሲናገር ግን ያሸናፊውን የበላይ ድምጽ ነው የሚያስተጋባው። እግድ ኤግዛምፕል ልንገራችሁና እንዳጠቃል የኢትዮጵያ ጦርነት በጣም ጥሩ ምሳሌ ስለሆነ ነው። በኋላ ሌት ሌት ተሰማ ስለሆነ ነው። ምን አይነት የድርጅት ዲሲፕሊን ምን ያህል ከባድ እንደሆነ እንድታቁት ማለት ነው። ኢትዮጵያ ጦርነት ባድመን ጋጠወጡ አጉራ ዘለሉ ኢሳያስ አፈወርቂ ወረረ አጉራ ዘለሉ ነው ወረረ ባድመን ነው ወረረው በታንክ ምናምን አይታችኋል። በኋላም ተረጋግጧል ወራሪ መሆኑ ተረጋግጧል። ኢሳያስ ሲወር በፓርቲውስ ክርክር ነበረ በኋላ የሰማናቸው ማለት ነው። ያል ነበርኩም በኋላ የሰማናቸው ከሆርስ ማውስ የሰማናቸው ማለት ነው። ክርክሩ ባንድ በኩል አቶ መለስና ዶክተር ካስዊላ ላይ ያሉበት፣ በሌላ በኩል ሌሎቹ ሴንትራል ኮሚቴ ስራ አስፈጻሚዎች ያሉበት። ያ ማለት እንግዲህ 2 ለ34 ማለት ነው። 9 × 4 = 36 ሁለቱ 2 ለ34 ማለት ነው። ሶ ምንድነው የኢትዮ ኤርትራ ጦርነት ኢሳያስ እኮ ባደመን ሲወር የነመለስ አርጊመንት ኮዙ መሬት አይደለም። ሶ የመሬት ውጊያ ለምን እናደርገዋለን? እሱ ኮዙ ሌላ ነው። ጥገኛ ኪራይ ሰብሳቢነቱን ስለቆረጥንበት ነው። ደን ጦርነት ከከፍትንማ ፍላጎቱን አሟላን። ስለዚህ በጦርነት ማሳካት የለብንም። በጦርነት ማሳካት ስለሌለብን ጦርነትን ዳማራጭ አንውሰድ ነው። ማና ማናቸው? መለስና ካስዊላላ ናቸው። ዶክተር ካስዊላላ ሌሎቹ በሙሉ አረጎራው ነው ያሉት። እንዴት ተደፍረን? ኢትዮጵያዝማ ተደፈረ። ከጫፍ ከጫፍ የኢትዮጵያን ህዝብ አነቃንቀን ኢሳያስን ወገቡን ሰብረዋለን። አንዳንዶቹ ደግሞ ስካስመራ ሜደን ቢሆን ዙፋኑን ነቀንቃለን ነው የነበረው። ኦኬ ድምጽ ሲተሰጠ ጦርነት ይጀመር አይጀመር ድምጽ ሲሰጥ 2 ለ30 ምናምን ሆነ ማለት ነው። ሁለቱ ብቻ ቀሩ ዶክተር ካሱና መለስ ጦርነት ያስፈልግም ነው። ሌላው 30 ምናምኑ ጦርነት ያስፈልጋል አለ። ተመልከቱ እንግዲህ ስለ ጦርነት ነው የምናወራው። ባብላጫ ድምጽ ተሸንፏል። አቶ መለስ ዶክተር ካሱ ቺፍ ኦፍ ኮማንድ እሱ ነው። የሀገሪቷ ምንድን ነው የጠቅላይ ጦር ኃይሎች ጠቅላይ አዛዥ እሱ ነው። ስለዚህ ሚሊተሪውን አቅጣጫ የሚሰጠውም ውሳኔ የሚሰጠውም ምን የሚሰጠውም እሱ ነው። ስለዚህ መውጣት ነበረበት፣ ለፐብሊኩ መግለጽ ነበረበት። ሲገልጽ አንድም ፋሻል ኤክስፕሬሽን የምታነቡበት ምናምን አይደለም። ጦርነቱን እንዲፈጸም ወስነናል። የኢትዮጵያ ህዝብ ሆይ የተጀመረብን ወረራ መክት። የምትመክተው ወረቀትን ነው እየቀደደ ያቸው ወረቀት ወደ ነበረችበት እስክትመለስ። ኮማንደር ኢን ቺፍ ታንክ ዩ ጅጋይ ምን ነበር ያልኩት? የጦር ኃይሎቹ ጠቅላይ አዛዥ ነው ያልኩት፣ ያ ኮማንደር ኢን ቺፍ። ስለዚህ አንድም የመልክ ለውጥ ሳያመጣ አንድም የሀሳብ ለውጥ ሳያመጣ ኢህአዴግ ይህንን ወስኗል ብሎ ነው ያለው እንጂ
ሰላሳ ምናምኖቹ ይህን ወስነዋል፣ እኔ ሁለቱ ግን እንዲህ ነው የወሰነው፣ አልቀበለውም ብሎ አልወጣም። አይችልም። ስለዚህ ዴሞክራቲክ ሴንትራሊዝም የግዴታ ጌታቸው ረዳ መገዛት ያለበት ሴንትራሊዝም ነው ማለት ነው። ሶ እነዚህ ነገሮች ሄደው ሄደው ከድርጅቱ የሚያባርሩት ነገሮች ናቸው። አንደኛ የበላይ አመራር ነው ብያቸዋለሁ። የበላይ አመራር ነው። የበላይ አመራርነቱ ብቻ የራሱ ጫና አለው። ሴንትራል ኮሚቴን ብቻ ሳይሆን ሲሲ ነው። ሲሲ ብቻ ሳይሆን ስራ አስፈጻሚ ነው፣ ሳኮ ነው። ስለዚህ በስራ አስፈጻሚ ደረጃ ዲሞክራሲያዊ ማዕከላዊነትን መጣስ ማለት ኢስ አውቶማቲክ እግድ ነው የሚሆነው። ይሄ አንዱ ሊመጣበት የሚችል ነው። ሰው የጥርነፋው አካል አልሆንም። በሌላ አነጋገር ይሄ ነው ሊሆን የሚችለው። ሶ የጌታቸው ረዳ ስንብት ወይም ደግሞ እገዳ ሊመጣ ይችላል። ምን ውጤት ይኖረዋል አላቅም። ከዛ በተረፈ ሌሎች ተጨማሪ ነገሮች ያነሳቸዋሉ እዚህ ውስጥ እንደ ሌላ ፓርት ሌላ ጊዜም ዲስከስ ልናደርግ የምንችለው የወርቁን ዝርፊያ አንስቷል። ሂውማን ትራፊኪንጉን አንስቷል። እኔ እንግዲህ በትግራይ ታሪክ ውስጥ ሰምቼም አይቼም ማላቀው ነው ባይዘው ሂውማን ትራፊኪንግ። የጦርነቱ ዳፋ ሊሆን ይችላል፣ የወርቁን የዚህ የብረታብረት ንግዱን ከህገወጥ ተግባሮቹን ያነሳበት ነገሮችም አሉ። እሱ የግምገማው አካል ነው። የልዩነት ነጥብ ነው አይደለም፣ ዲቴይል አላቅም የልዩነት ነጥብ መሆን አለመሆኑ እርግጠኛ አይደለሁም። ማለት ራሱ ህወሓትም እንደ ህወሓት ቡድንተኝነት፣ ዝርፊያ፣ ሙስና፣ ምንድነው ስሙ አውራጃዊነት ወይም ከባቢያዊነት ምናምን ስላነሳ ሙስና እዛው ሲገመግሙ የአካል ግምገማው ላይ ሙስናና ሌብነት ሲያስቀምጡ የወርቁን ዝርፊያም የብረት ዝርፊያውንም የሂውማን ትራፊኪንጉንም ምናምን አስቀምጠዋል ብዬ አስባለሁ። ዊዶን ነው የምናውቀው ነገር የለም አካል ግምገማ ስለሆነ ስለዚህ እነዛም ተጨማሪ ነጥቦች ስለሚመጡ እነዚህ ነጥቦች ሄደው ሄደው የፓርቲውን ወዴት ሊሄድ ይችላል የሚለውን የሚወስኑ ነው የሚመስለኝ። ይሄ ነጥብ አዲሽናል ነጥብ ነው። አይ ዶንት ቲንክ ከህወሓት ጋር በዚህ ደረጃ ተለያይተዋል አልተለያዩም አላቅም፣ በዚህ ነጥብ ላይ ማለት ነው። ሁለተኛ እንግዲህ ኢዮብ ተፈራ ያነሳው ነው። ኤርሚያስ ጌታቸው ለመልቀቅ ከፍተኛ ፍላጎት ያለው አይመስልህም ወይ? ኒል በጣም አሪፍ ጥያቄ አንስተሃል። በእሷ ጥያቄ ልውጣ። ኤርሚያስ ጌታቸው ለመልቀቅ ከፍተኛ ፍላጎት ያለው አይመስልህም ወይ? የድርጅቱ አባላት ግን እንደማያስለቅቀው ያውቃል፣ በድምፅ ብልጫ ይበልጣል የሚል ነገር አንስተሃል። አይ ቲንክ እዮብ ነው አይደል ያነሳው? ድገመው እዚህ ጋር ጥያቄው ካለ ምናልባት ፒን እንዳደርገው አጣሁት፣ ፈልግ አይቼው ነበር። እንግዲህ ጌታቸው ለመልቀቅ ከፍተኛ ፍላጎት ያለው ይመስለኛል። እኔ በነገራችን ላይ ይመስለኛል አሁን ከማየው ነገር ተነስቼ ለመልቀቅ ፍላጎት አለው ብዬ አምናለሁ። ብዙ ነገሮች ሊኖሩ ይችላሉ፣ ፐርሰናል የሆኑ ነገሮች ሊኖሩ ይችላሉ። ይሄ ፖለቲካ ስለሆነ ፐርሰናል ነገር ውስጥ መግባት አልፈልግም። ግን አይ ቲንክ የመልቀቅ ነገሮች ያለው አንደኛ ቅድም ያስቀመጣቸው ነገሮች ብዙ ርቀት የሚያስኬዱት አልመሰለኝ። ድርጅቱ አዳጊ አይደለም፣ ድርጅቱ ቆሞ ቀርቷል፣ ሀሳብ የሚያመነጭ አይደለም፣ ወዘተ የሚሉት ነገሮች አንድ ሰው የሆነ ተስፋ መቁረጥ ደረጃ ሲደርስ የሚያነሳቸው ነጥቦች ናቸው። ያንን ፓርቲ
ከነ ፋውንዴሽኑ ነው ጥያቄ ምልክት ያነሳበት ያለው ካለው አባላትም ጨምሮ ወደ አዲስ መጓዝ አልቻለም የሚል ነገሮችን ነው የተመለከትኩት። So let's forget personal የሆኑ ነገሮችን እንተዋቸውና አንድ የሆነ የመዳከም ተስፋ የመቁረጥ እና ብዙ ለመቀጠል ያለ መፈለግ ነገሮችን እንመለከታለን። ምናልባት የተሰጡትም ሲያሚዎች ዲስከሬጅ አርገው ሲሆን ይችላል። ምናልባት አንዳንዴ ይሄ አግሬሲቭ የሆኑ ሰዎች አግሬሲቭ ነው እንደ ማለት የሚፈልገው የሚናገር ምናም የሚል ሰው ነው። አንዳንዴ ግን የሚቆጠቁጠው ነገር ውስጥ ሊኖር ይችላል። ሴንሲቲቪቲ አንዳንድ ሰዎች ቅርብ የሆኑ ሰዎች ሲጠይቃቸው ነበር ኢዝ ኖት ላይክ ጌታቸው ውጮቶ እንደሚናገረው አይደለም ብለው የሚሉኝ ሰዎች አሉ። ጋዜጠኞች ምናም አይደለም ኦቨር ሴንሲቲቭ ነው የሚሉ ሰዎች አሉ። እኔ አሁን የሰማሁት ስለዚህ ከዛ ነገር ተነስቶ ብዙ ነገሮች ፔን አርጎት ሊሆን ይችላል። አሁን ከሚያነሳቸው መዳረሻው ምን ይሆናል አላቅ። ግን ይሄ የሚነሱ ሐሳቦች በአንድ በኩል he knows ማለት politically wise ነው የህግ ሰው ነው የድርጅቱን ገደንብ ያቃል እንደዚህም ብሎ ተራሰው አይደለም። so ዲሞክራሲያዊ ማከለነት ምን እንደሆነ ያቃል። ባብላጫ ድምጽ ስትሸነፍ ምን ላረግ እንዳለበት ያቃል። ወጥተ ወደ ሚዲያ ስለተነፈኩ ነው ስለታፈንኩ ነው ብለ የምትናገርበት ነገር አይደለም ድርጅቱ አይፈቅድም። so እነዚህን ሁሉ ነገሮች ያወቀ ነው ያደረጋቸው። so ያወቀ ስለአደረጋቸው በእውቀት የሚመጣ ውጤትን ይጠብቃል ማለት ነው። እኔ እንደገባኝ በእውቀት የሚመጣው ውጤት ደግሞ የድርጅቱን ዲሲፕሊን ጥሷል ሶ ወደ ገዳም ወደ ስንብትም የሚሄድ ነገር ሊሆን ይችላል። መዳረሻው ምን ይሆናል አላቅም። ፌደራል መንግስቱ ምን ሊያደርግ ይችላል እሱ ባለፈው 10 ሚሊዮን ነገር ይዱና ተመልከቱት። ወደ ኋላ ሳልመለስ ከፌደራል መንግስት አንፃር ምን አይነት ሪአክሽን ሊኖር ይችላል። ኦኬ ጉባኤው ተካሄደ እንበል ጌታቸውን ቢያስወጣው ፌደራል መንግስቱ ይቀበላል ወይ? አንድ ጥያቄ ነው። ፌደራል መንግስቱ ካልተቀበለ ማከላይ ኮሚቴም ሳይሆን ድርጅት አባልም ሳይሆን እንዴት ነው የክልሉ ፕሬዝዳንት የሚሆነው? ሌላ ጥያቄ ነው። ስለዚህ እኔ ማየው ነገር ከባድ ነገር ነው። አጣቂኞች ናቸው። ሴናሪዮን ስራለን ያላችሁ ሰዎች አላችሁ። አይ ዋንት ቱ ተስፉ ዩ ሞር ዛን ዋን ቱ ሂር ዩር ኦፒኒየን and conclusion ያልከው በዚህ ሰዓት ባጭር ልቀጨው አልችልም። ግን አንደኛ እንትኑን ተመልከቱ 10 የዋት ሊሰነጠቅም ይችላል ከሁለት ሳምንት ከ12 ቀን በፊት ያቀረብኩት ላይ አለ። ምን አይነት ሪአክሽን ነው ሊኖር የሚችለው? ለምሳሌ ጉባኤው ምርጫ ቦርድ ወሰነና ሰጣቸው ነበር በምንም መንገድ ከሰጣቸው በኋላ ጌታቸውን አደረዳን አግዶት ነው የሚገባው የጉባኤው አካል ይሆናል እሱስ በፍላጎት ጉባኤውስ ሊገባ ይችላል እንዴ አይነ ኮንክሉዥን ይዞ ሶ የሚፈጠር የራሱ የሆነ አደጋዎች አሉት ማለት ነው። ሶ እኔ መፍቲ ሐሳብ ላላችሁኝ ወጣ ያለ ነገር ነው ማስበው የሽማግሌ ኮሚቴ ቢያቋቁም ነው አድቫይዝ ማረጋቸው ከሁለቱም ነፃ የሆነ ሽማግሌ ምንድነው ሽማግሌ ወይም በቃ ሽማግሌ የሙህራን የሊሂቃን የሃይማኖት አባቶች ያሉበት የሽማግሌ ቲም ቢያቋቁም ነው ሚሊተሪውም ባለ ያለበት ቲዲኤፍ የቲዲኤፍ ጀነራሎች ወዘተ ያሉበት ማለት ነው። ሶ ወደ ጉባኤ ከመግባታቸው በፊት ፍቃዱን ተላከም አልተላከም በዚህ አጋጣሚ ምርጫ ቦርድ ላከውም አላከውም የፓርቲው መሰነጣጠቅ ለህዝቡ ጋር የሚያፈጥረው ስሜት ስላለ አደጋ ስላለ ስለዚህ ገላጋይ ኮሚቴ ገላጋይ ቲም ሽማግሌ አስተራቂ እንግዲህ አይዲዮሎጂ አይታረቅም ማሳቦች አይታረቁም አንተምተው አንተምተው ሊባል አይችልም እናም ልትሉ ይችላል። ይሄ ግን የህዝብ ጉዳይ ነው ይሆን ያለው የፓርቲ ጉዳይ ብቻ አይደለም የፓርቲው አጀንዳ ብቻ አይደለም ያለው ጦርነት ሁኔታዎች ምን ያህል ህዝቡን ፔን እንዳደረገ የምታውቁት ነው። ስለዚህ ወደዚህ ነገር ከመግባት የሆነ ነገር አንተ ምን ታመጣለ አይነት ነገር ውስጥ ከመግባት እልህ ውስጥ ከመወጣጠር ከጦርነቱ የባሰ ነገር ስላልነበረ ከመጥፋት የባሰ ነገር አልነበረምኮ ያው ዱቄትም ተብሎኮ ነበር። ስለዚህ እኔ ፓርቲው
ቁጭ ብሎ የቲዴፍ አባላቶችም ጀነራሎቹ ወይም ደግሞ የሃይማኖት አባቶቹ የኦርቶዶክስም የሙስሊሙም የፕሮቴስታንቱም የሌሎችም እነትም ያሉት ነው ይሄ ነገር መፈታት አለበት። በጊዜ አስተዳደሩና በህወሓት መካከል ያለው ችግር መፈታት አለበት። ስሩቲ ፔሌፍ ያለው ችግር መፈታት አለበት። ስለዚህ አንድ ሽማግሌ ያስፈልጋቸዋል፣ የሽማግሌ ቲም ያስፈልጋቸዋል። ያንን የፖለቲካ ኮሚኒቲው ቢያስብበት ጥሩ ነው። ዲያስፖራውም ያለው በመግለጫ በምናምን የሆነውን ግሩፕ ወግኖ ጌታቸውን ወግኖ ወይም ደብረጽዮንን ወግኖ ምናምን አያዋጣም። እሱ ወደ አንድ ዩኒፋይድ ነገር ባይመጣ እንኳን በሰላም ነገሮች እንዲያልቁ ሽማግሌ ያስፈልጋል። ሰው እኔ የመጀመሪያ የሚታየኝ መፍትሄ ከፓርቲው ውጪ ያሉ ተሰሚነት ያላቸው የትግራይ ተወላጆች፣ ምሁራን አባቶች፣ የሃይማኖት አባቶች፣ ሌሎችም ሽማግሌዎች፣ ወጣቶች ያሉበት ቲም ማቋቋም ያስፈልጋል። ይኸው አማራ ክልል የድርድር ለማምጣት የሰላም ምናምን ምናምን የሚባል ተቋቋም አይደል? የአካባቢው ተሰሚነት ያላቸው አካላቶች ተብሎ እኮ ተቋቋም። አየን፣ ምንድን ነው የሆነ ያ የተደረገው? ቢኮስ ያሳስበናል ስላሉ ነው። ህዝቡ አስተያየት ሰጠ፣ ሰምታችኋል። የአማራ ክልል ያለው ህዝቡ አስተያየት በየሄዱበት መድረክ ልጆቻችን ናቸው ፋኖች አሉ፣ የሞራል እንትን አለብን አሉ፣ የሞራል እንትን አለብን አሉ። ስለዚህ ምንድን ነው ያደረጉት? አይ በቃ የሞራል ችግር የህዝቡንም ሞራል ለመቅረፍ ከጊልቲነስ እንዲወጣ የአማራ ህዝብ ልጆቼ ናቸው ለእኔ ብለው ነው ጣት ከገቡት። እሱን ነው እኮ የምትሰሙት። ባይዘ ወይኔ ጠይቂያቸው፣ ሰላም ምናምን የሚባሉትን ጠይቂያቸዋል። ህብረተሰቡ ውስጥ ጊልቲነስ እንትን አለ፣ ልጆቼ ናቸው በረሃ ያሉት እየሞቱ ያሉት ልጆቼ ናቸው የሚል ስሜት አለ፣ የተሳሳቱም ቢሆኑ ማለት ነው። ስለዚህ ዋይዝሊ የተደረገው ነገር ተቀበሉትም አልተቀበሉትም የሽማግሌዎች ተቋቋሙ፣ እባካችሁ ወደ ድርድር ነው የሚሉ። ስለዚህ እዚህም ገለልተኛ ሽማግሌ ከተውጣቶ የፓርቲው ችግር ቢኮስ ወደ ህብረተሰቡ ስለሚሻገር ነው። ህወሓት ኢዝ ኖት ሌላ ፓርቲ። ከህብረተሰቡ ጋር ኢሞሽናል አታችመንት አለው። ከህብረተሰቡ ጋር የአጥንትና ስጋ አታችመንት አለው። ወደንም ጠላንም ኢሞሽናል አታችመንት አለው። ልጆቹን የሰዋ 60 ሺህ ምናምን ሺህ ተብሎ አለ። ዛሬ ያሉት ሚሊቴሪዎች አብዛኞቹ ህወሓቶች ናቸው፣ ነበሩ፣ ሰምፓታይዘር ናቸው። ተወደደም ተጠላም ዛሬ ሚሊቴሪ ሊሆኑ ይችላሉ። ስለዚህ የህብረተሰብ የህወሓት መከፋፈል የህብረተሰብ መከፋፈል ነው የሚፈጥረው። ስለ ትግራይ ኮሚኒቲ ነው የማወራው። እኔ እንዲከፋፈል አልፈልግም፣ ማንም ማህበረሰብ እንዲከፋፈል አልፈልግም። ስለዚህ ሶሉሽኑ በሽምግልና የውስጣቸውን ችግር የሚፈቱበትን መንገድ ማስቀመጥ ነው አንዱ። ሁለተኛ ሰምታችሁ ከሆነ መፍትሄ ነው የምለው ራዲካል ሳይሆን ጉባኤው ትራንዚሽናል ይሁን ያልኩት ለዛ ነው። ጉባኤው ይካሄድ፣ ሲካሄድ ግን በጣም አብዮታዊ የሆነ ሪቮሉሽነሪ የሆነ ሁሉንም የሚያጭድ የሆነ ነገር ተጠቅልላችሁ ውጡ ምናምን የሚል ሳይሆን አቅጣጫዎች የሚያስቀምጥ የሽግግር ተሸጋጋሪ፣ ለምሳሌ የጊዜያዊ አስተዳደሩ እድሜው እስኪያልቅ ቀጣዩ ጉባኤ የህወሓት ቀጣዩ ጉባኤ የጊዜያዊ አስተዳደሩ እድሜ እንዲሆን፣ እስከዛ ግን ሽግግር። ሶ እንዴት ነው በሽግግር ውስጥ የሚሰሩ ስራዎችን አንድ ሁለት ሶስት ብሎ ማስቀመጥ፣ መንደርተኝነትን ምን አውራጃዊነትን እንዴት እንቀርፋለን፣ አቅጣጫ ሙስናን እንዴት እንቀርፋለን፣ ህገወጥነትን እንዴት እንቀርፋለን፣ ጊዜያዊ አስተዳደሩን እንዴት እናግዘው፣ በመሀላችን ትረስት እንዲመጣ ከስልጣን በላይ የሆነ የህዝብ ጥያቄ ስላለ ትረስት እንዲመጣ ምን እናደርግ። ስለዚህ የሆነ ራዲካል የሆነ ሪቮሉሽነሪ የሆነ ጉባኤ ሳይሆን የሽግግር ጉባኤ። ሶ የቡድን ግምገማውን እንደ ቡድን አስቀምጦ ወደ ግለሰብ ሳይመነዘር ሽግግሩን የሚያልፍ ግለሰብ ላይ እንዳያተኩር ማለት ነው። ያንን ማድረግ ያስፈልጋል። ስለዚህ ጉባኤውም አስቀረውት አላስቀረውት የሚል የጀግንነት ስሜት ውስጥ እንዳይገባ ተካሂዶ የሚካሄደው ነገር ግን ስሙዝሊ እንዲሄድ ማድረግ
የሆነ አሸናፊ ተሸናፊ ማይፈጥር ማለት ነው። ስለዚህ እኔ ቁጥር 1 የመካሪ ሽማግሌ ነው ማነሳው የህዝብ አጀንዳ ስለሆነ ከህዝብ ጋር ተስስር ስላለው የደምና አጥንት ኢሞሽናል አታችመንት ስላለ ቁጥር 2 የሚካሄዱት ነገሮች በጣም ሪቮሉሽነሪ የሆኑ ራዲካል የሆኑ አብዮታዊ ሳይሆኑ በተቻለ መጠን ሽግግር ጥገና የሆኑ ነገሮችን ማድረግ ያ ጥገና እድሜውን ደግሞ የትግራይ ጊዜያዊ አስተዳደር የሚያልቅበትን እድሜ ማድረግ እሱን ነው ማስበው። ኢዮብ ላነሳው አንዳንዶች ቲዴ ፍርምጃ ይወሰድ የሚሉአሉ ምን ትላለህ? በፍጹም የፖለቲካ ፓርቲን ቲዴ ፍርምጃ በመውሰድ ለውጥ አመጣ በጣም አደገኛ ነው የሚሆነው ኢዮ ከባድም ነው የሚሆነው ሚሊተሪው ኢንተርፌር አርጎ ለሆነው ወገን ከወገነ አደገኛ ሁኔታ ነው የሚፈጠረው። ባይሆን መፈንቅለ መንግስት ቢያርግሻል አድቫይዝ አላረገም እሱ ማላረገው የፕሪቶሪያ ስምምነትን ስለሚጥስ እሱ ደግሞ ሌላ የጦርነት አዋጅ ስለሚሆን ስለዚህ እኔ በምንም ታምር የቲዲኤፍ የሚሊተሪው ሐላፊዎች ሚና ወገንተኛ ሳይሆኑ የሽማግሌው አካል ነው መሆን ያለባቸው። ስለዚህ እንደዚህ አይነት እርምጃ ይወሰድ ብለው የሚጠይቁ አካላት ካሉ እዛ አካባቢ ሌላ የጦርነት ቀውስ እንዲነሳ የሚፈልጉ ናቸው። ስለዚህ የማመቻመች የማደራደር ሽማግሌ መሆን ስራዎችን መስራት ኒውትራል ሆኖ መስራት ይችላል። ከዛ በተረፈ ግን ወደ መፈንቅለ መንግስትም ከሄዱ ማለት ገልብጣውት ቆነም ከፌደራሉ ጋር ይጣሉ። የፌደራል መንግስቱ የፕሪቶሪያ አግሪመንት ተሰበረ ነው የሚለው። ስለዚህ ያ ራሱ የራሱ ችግር አለው ማለት ነው። ጌታቸው ማሰናበትም አደጋ ነው ሳሚ ትክክል ነው። ህወሓት ማሰናበት ማለት የአስሩን ነጥቦች ስሙ ብያቸዋለሁ። አስሩ ነጥቦች በደንብ ስሙ። ጌታቸው ማሰናበት ቀላል ነገር አይደለም። አንደኛው 10 ነጥብ ያነሳውት ለዛ ነው። አይደለም ማሰናበት ከማከላይ ኮሚቴ ማንሳት ራሱ ችግር ነው። አይደለም ከማከላይ ኮሚቴ ስራ አስፈጻሚ እንዳይው ማድረግ ራሱ ችግር ነው። ስራ አስፈጻሚ ያለው ነው የክልሉ ፕሬዝዳንት ስለማያው። ስለዚህ ይሄንን ለዚህ ነው ትራንዚሽናል የሆነ ሁሉንም ይዞ የሚቀጥል ማድረግ የሚያስፈልገው የሚመስለኝ። ኤርሚያስ ሽማግሌ የብልጽግና ማታለያ ዘዴ ነው። ህዋት ጋር አይሰራም። ፕሮፖጋንዳን አቁም። ጌታቸው ረዳ ምርጫ ያብያ መተገጅ መሆን ወይም የህዋትን መስመር መከተል ነው። ሌላ አማራጭ የለውም። ይሄ ያንተ አስተያየት ነው የኔ ወንድም። ህዋት ጋር ሽምግልና አይሰራም ነበር። ሽምግልና አለ። አሁንም ወታደሮች እኮ አሉ። አልሰማም ማለት ነው? የግምገማው ላይ ወታደሮች ሲሳተፉ እንደነበር አልሰማም? አታውቅም? ጆሮ ላይ አልሰማም? ይሄን እንደውም የስብሰባውን ደብረጽዮን ወርዶ ማናት ፈትለወርቅ ወርዳ ሚሊተሪው ከገባ አይደለ በኋላ የተመለሰው እሱንም አልሰማ? እነሱ ገብተው አይደለ ግምገማውን ቀልብሰውት እንደዚህማ ትክክል አይደለም ተታደርጉት ነገር ስበራስ ያንዳንዱ በጨረጋገር ትክክል አይደለም ብለው ሚሊተሪው አይደል እንደ ገባው ኮሪ አልሰማም ይል ማለት ነው። ስለዚህ ይሄ ትክክል አይደለም። ሽምግልና አለ። ሽምግልና ብቻ ሳይሆን ፕራክቲካሊ አድርገውታል። ጠይቅ ምናልባት የትግራይ ሰው ከሆንክ ጠይቅና ተረዳ። ወታደሮቹ ገብተው ጀነራሎቹ ገብተው ያካሄዳቸው ያለው ትክክል አይደለም። ምክንያቱም ሲወሰን ደብረጽዮንና ሰውገዱት ፈትለወርቅና ሰውገዷት ምናለት ዝንባሌውን አዩት። ተቀላላ መተጫጨዱ ነው ነገሩ። አይጠቅምም ብለው እሱ ነው ሲተጫጨዱ ገብተው ተጽኖ አሳድረው ነው በምን መልኩ መሄድ አለበት የሚለው ይከተለው ለዛ ነው። if you have no መረጃ ከሌለ ልንገርህ ይሄ ነው። ስለዚህ ሽምግልና አለ። የትም ይሰራል ሽምግልና። ሽምግልና ኮምፕሮማይዝ ማድረግ ማለት አይደለም። በነገራችን ኮምፕሮማይዝ ማድረግ ማለት አይደለም የሪዮት አለምህን ምናምህን አይደለም። ያለውን ችግር የምትፈታበት መንገድ ነው። ስለዚህ የብልጽግና ብቻ ሳይሆን ሌላውም አካል ይከተለዋል ፕራክቲካሊም ሆኗል ይያልኩኝ ያለውትና በዛ እንድታዩት ፈልጋለሁ። ባህርዳር ኤርሚያስ ዋት በግምገማው ጠንክሮ መስመር ኃይልና ብሎ ይወጣል። ከሳለ በሳል ድርጅት ነው ትልቅ ልምድ ነው ያለው አይጠብቅም ብለን ነበር። ዛሬ ደግሞ ትንሽ ይለያል ትንተናው። አው ልክ ነው ያልኩት ነገር ነው። አሁንም ቢሆን ግምገማውን ስመለከተው ግምገማውን
በፊት የነበረው ነገር ራሳቸውን ይለውጣሉ ቢኮዝ ያነሳዋቸው ነገሮች ነበሩ ሪቮሉሽነሪ ለውጥ ያረጋግጣሉ ወይ አመጡም ወይ የዚህ የመስመራቸው መስመር ነው ይልና ማለት የመስመራቸውን የሆነ መስመር አዲስ ያስቀምጣሉ ወይ አያስቀምጡም ወይ እነዚህን ሁሉ አንስቻለሁ again አሁንም ልነግር የምፈልገው ባርዳ ዛሬም ህወሓት ጠንካራ ድርጅት ነው ድርጅታዊ ስትራክቸሩ ጠንካራ ነው አሁንም ዛሬም ላይ ማለት ነው ያን ድርጅታዊ ስትራክቸር ምናልባት ወደ ትክክለኛ ነገር ወደ ትክክል ነገር ከመጣ ብልጽግናን የሚገዳደረው ህወሓት ነው የሚሆነው አሁን እየተፈጠረ ያለው ምንድነው የስልጣን ሽኩቻ ነው ያያየን ያለው ከዛ ቀጥሎ ደግሞ የውስጥ ድርጅቱ መለወጥ አለበት መለወጥ የለበትም የሚል ነው ያያያን የውስጥ ድርጅት ሽኩቻው ነው ያያየን ያለው ሶ ከሰው ኃይል አንጻር ከተለያየ ማህበረሰብ ሶሻል ቤዝ ማህበራዊ መሰረት አንጻር እኔ እንደ ህወሓት ማህበራዊ መሰረት ያለው ፓርቲ ኢትዮጵያ ውስጥ ያለ አይመስለኝም ምናልባት ተወሰነ ብልጽግና ሊኖረው ይችላል ተወሰነ የሃይማኖቱም የምናምንም እየፈጠረ ስለሆነ ስለዚህ ሶሻል ቤዝ አለው የመዋቅሩ ጠንካራ ነው ድርጅታዊ መዋቅሩ የድርጅቱ ዲሲፕሊን ጠንካራ ነው ሶ እነዚህ ነገሮች እንዴት አድርጎ ወደ አዲስ አመለካከት ያመጣል ወደ አዲስ አስተሳሰብ ያመጣል ይቀይራል እሱን ነው ጥያቄ ቢሆነው መሰረታዊ ጥያቄ እሱ ነው ስለዚህ ነው ይሄንን ነገር እንዳያጣ የኔ ትልቁ መመዘኛ ባይዘው አንደኛ ማህበራዊ መሰረት ነው ባርዳር ትልቁ መለኪያ ያ ፓርቲ የህዝብ መሰረት አለው የለውም ይለው ለዚህ ነው እኮ ህወሓት ቢከፋፈል ህብረተሰብ ይከፋፈላል እኮ ያልኩ ነው እኔ ውሰዱት ኮታ አርጉት ከፈለጋችሁ ህወሓትና ህዝብን አጣበቀ ብላችሁ ብዙ ፕሮግራም ሲሰራ ማይቻለው ውሰዱት ግን እኔ የህወሓት መከፋፈል የህብረተሰብ መከፋፈል ያፈጥራል ይያስባል ኢዜማ ቢከፋፈል የሚከፋፈል ማህበረሰብ የለም አብን ቢከፋፈል የሚከፋፈል የአማራ ማህበረሰብ የለም አምኖቹ ብልጽግናን ቢከፋፈል የሚከፋፈል ማህበረሰብ ያለ አይመስለኝም እርስ በራስ ሊማቱ ይችላል ይሄ ነው ምለው ማህበራዊ መሰረት አላገኘም ብልጽግና ላይ ቤርተኛም ስላልሆነ ስለዚህ ህወሓት ተከፋፈለ ማለት ሄዶ ህብረተሰብ ውስጥም ስንጥቃት ነው የሚመጣው ሶ እኔም አንዱ መለኪያ ማህበራዊ መሰረቱ ነው ከዛ ደግሞ ጠንካራ ድርጅታዊ ዲሲፕሊን አለው ወርቆ መነሳትንም ያይቶታል ሲወድቅ ሲነሳ ጠፋ ተብሎ ሲኖር ያለ ነው ህብረተሰቡን ጋር አታችመንት አለው ስለዚህ የነዚህ ሁሉ ድምር ውጤት አደጋውስ ከመግባቱ በፊት የሚድንበትን ነገር ማምጣት አለበት ሰው ያን ነው ያነሳው ለመዳን ደግሞ ቀደም ያነሳዋቸው ነገሮች ጠቃሚ ናቸው ብዬ ነው ማስበው ኤክስተርናል የሆነ አካላትን ጋብዞ ያውጫው ያካል ትሪት የሚያደርገው ነገር ማድረግ ነው ይሄ ነው አይ ቲንክ ይበቃናል መሰለኝ በጣም ብዙ ጥያቄዎች ነው ያሉት አይ ነው ይሄ ጥያቄ ለሚቀጥሉት ቀናንም ይከተላልና ኪያ አይ ዶንት ኖ እንግዲህ ዲዲአር በዚህ መልኩ መፈጸም ይቻላል ወይ የሚለው ራሱ ጥያቄ ውስጥ ሊገባ የሚችል ነው ውስጥ ድርጅቱን ካልፈታ በስተቀር ዲዲአርም ሆነ ሌላው ነገር አይሳካም ያ ሳሚሱ ነው ሽኩቻው ሶሻል ቤዙን ሊከፍለው ይችላል እሱ እንዳይሆን ነው ሶሻል ቤዙ ደግሞ ህወሓት ጋር የትግራይ ማህበረሰብ ስለዚህ ያ እንዳይመጣ ሽማግሌዎቹ ቢገቡ ቲዲኤፎቹ ቢገቡ ለማንም ሳይወግኑ የሃይማኖት አባቶቹ ቢገቡ ለማንም ሳይወግኑ ችግራቸውን ቢፈቱ እነሱ ደግሞ ራዲካል ከመሆን ወጥተው አሁንም ያለ ሽግግር መንግስት ስለሆነ እነሱም ተሸጋጋሪ ሆነው የሚቀጥሉበት ሁኔታ ያመቻቹ ይበቃል አድማይ ተመልካቾች ላይክ አርጉ ሰብስክራይብ አርጉ ሼር አርጉ የዛሬው ፕሮግራማችን በዚህ ተጠናቀቃል መልካም ቀን Thank you.